ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ዳይሊ ዝግጅታችንን ይዘን ቀርበናል። ከዝግጅቱ ጋር ታድሎ አንቤቦ ያዕቆብ ያፈንና ወንድማገኝ ማቴዎስ ቆይታ እናደርጋለን። በዛሬ ቆይታችን ሰፋ ያለ ውይይት ምክክር የሚያደርግባቸው ርዕሰ ጉዳዮቻችን እዚህ ስክሪን ላይ የምትመለከቷቸው ናቸው። እነዚህም እንግዲህ የግብፅና የሶማሌ ጥምረት የኢትዮጵያ አቋምና የቀጠናው ስጋት የሚሉ ርዕሰ ጉዳዮች ናቸው። በነዚህ ዙሪያ ሰፋ ያሉ ጉዳዮችን የምናነሳው እስከ ፍጻሜ ከኛ ጋር እንዲቆዩ ሁላችሁንም በአክብሮት እንጋብዛችኋለን። ሀሳብ፣ አስተያየት፣ ጥያቄ የምትቆመ ካላችሁ ውስጥ መስመር በአስተያየት መስጫ ሳጥን ኢሜል አድራሻችን እንድታደርሱ በአክብሮት እንጠይቃለን። እንዲሁም በዛሬው ዝግጅታችንም የተለየ ሀሳብ ካላችሁ ያከላችሁ በቀጥታ እየተሳተፋችሁ እንድትቆዩ ግብዣችን ነው። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጎ የዘወትር ዝግጅታችን እንዳያመጣችሁ በፍጥነት እንደርሳችሁ የደወል ምልክቷን ተጫኑ። ዘወትር ወዳችሁ መርታችሁ ስለምትከታተሉን ከልብ እናመሰግናለን። አሁን በቀጥታ ወደ ዝግጅቱ እናልፋለን። ያዕቆብ ወንድማገኝ እንዴት ናቸው? እንዴት ቆያችሁ? እግዚአብሔር ይመስገን ሰላም ናቸው። የታጁና ወንድማገኝ እንደምንዋላችሁ እንደምናመሻችሁ። የተከበራችሁ አድማጭ ተመልካቾቻችን የከበረ ትናንታችን ይድረሳችሁ በያላችሁበት። እኔም በበኩሌ ቆይታችሁ ከኛ ጋር እንዲሆን መጋበዝ እፈልጋለሁ። የነቃ ተሳትፎ እንድታደርጉም በዚያው አጋጣሚ ጥሪ ማስተላለፍ እፈልጋለሁ። ወደ እናንተ መልሻለሁ። አዩ እሺ። ታጁ በእኔ በኩልም አመሰግናለሁ። ሰላም ታጁና እንደምን አረፈዳችሁ? እንዴት ዋላችሁ? እንግዲህ ውድ ተመልካቾቻችን ወዳችሁና ፈቅዳችሁ ስለምትከታተሉን እጅግ አድርገን እናመሰግናለን። አብራችሁን ቆዩ ለማለት እፈልጋለሁ። ታጁ ወደ አንተ መልሻለሁ። መልካም ያዕቆብ ወንድማገኝ አመሰግናለሁ። እንግዲህ የዛሬው ዝግጅት እንጀምራለን። በቀጥታ ለተመልካቾቻችንም ስገልጽ እንደነበረው የዛሬው ውይይታችን ሰፋ ያለ ዳሰሳ የሚያደርገው በዚህ እስክሪን ላይ በምንመለከታቸው ርዕሰ ጉዳዮች ነው። ሰሞኑን በእርግጥ ቀጠናውንም በስጋት ውስጥ የሚከቱ ጉዳዮች እየታዩ ነው። የሰሞኑ ብቻ አይደለም፣ ከአመት ማሆን እየሞላ ነው። ወዲህ ኢትዮጵያና ሶማሊያ ውጥረት ውስጥ ከገቡ አመትም ሊሞላ ትንሽ ጊዜያት ቀርተዋል። የሌሎችም ግብፅ ጋር ተመሳሳይ ነገሮች አሉ። ከኤርትራም ጋር እንዲሁም ከጅቡቲ ጋር ተመሳሳይ ነገሮች አሉ። በአጠቃላይ ቀጠናው ወይም የአፍሪካ ቀንድ አካባቢ ተብሎ የሚታወቀው አካባቢ በአሁኑ ሰዓት የግጭት ስጋት ያለበት አካባቢ ሆኖ ተከስቷል። ከዚህ ጋር በተያያዘ ደግሞ አሁን ላይ ለቀጠናው ስጋት አስተዋጽኦ ሊያበረክቱ ይችላሉ ተብሎ ከሚታሰቡ ጉዳዮች ኢትዮጵያና የራስ ገዟ ሶማሊላንድ የተፈራረሙት የመግባቢያ ስምምነት አንደኛው ነው። በዚህ ምክንያት እንግዲህ ሶማሊያ ከፍተኛ የሚባል ቁጣ ቀስቅሳ በአጠቃላይ ዓለም ሀገራትን ተቋማትን ከጎኑ አሰልፋ ከፍተኛ ዘመቻ የከፈተችበት ወቅት ነው። ይሄ እየሆነ ባለበት ወቅት ደግሞ ኢትዮጵያና ሶማሊላንድ ወይም ራስ ገዟ ሶማሊላንድ የተለየ የሚባል ግንኙነት ፈጥረው እየተንቀሳቀሱ መሆናቸውን ግልጽ ነው። እንግዲህ ከዚህ ጋር በተያያዘ ሁለቱ ሀገራት ሶማሊያ እና ኢትዮጵያ ማለት ነው ጉዳዩን በንግግር ለመፍታት በሚል ባለፈው ወር እስከ ቱርክ ተጉዘው ነበር። ቱርክ አንካራ ተጉዘው ውይይት ምክክር አድርገው ተመልሷል። ነገር ግን በዚህ ውይይታቸው ምክክራቸው ሳይስማሙ የጋራ አቋም ሳይዙ ተመልሰው አሁን እንደገና ደግሞ በመጪው ነሐሴ ወር ማገባደጃ ላይ ሌላ ሁለተኛ ዙር ምክክር አላቸው። በዚህ ምክክር ምን አይነት ውጤት ሊመጣ ይችላል የሚለው እንግዲህ ሁላችንም ጥበቃ ይሆናል፣ እንጠብቃለን። ግን ከዛ ወዲህ እየተከሰቱ ያሉ ነገሮች ምናልባት ሊደረግ የታሰበውን ውይይቱንም ምክክሩንም ሊያደናቅፉ የሚችሉ ናቸው ተብለው የሚታሰቡ ናቸው። ከሁለቱም ጎራ ተሰልፈው በተለይ ከሶማሊያ ጎራ ተሰልፈው የሚታዩ ሀገራት፣ ተቋማት ሶማሊያን በመደገፍ ኢትዮጵያን በስም በቀጣጣት ጠቅሰው ወቀሳ ሳይሆን ሌላ ትንኮሳ ባያደርሱም እንኳን ወደ ግጭት፣ ወደ ጥርጣሬ፣ ወደ ስጋት ሊያስገቡ የሚችሉ ነገሮችን እያመጡ ናቸው። ከነዚህም እንግዲህ ሰሞኑን የግብፅ ውጭ ጉዳይ ሚኒስትር ከቱርክ ውጭ ጉዳይ ሚኒስትር ጋር በመሆን መግለጫ ሰጥተው ነበር። ባለፈው ሰኞ መግለጫ መስጠታቸው እንግዲህ ይታወሳል። በዚህም መግለጫቸው የግብፅ የውጭ ጉዳይ ሚኒስትር ባድር አብድት የሚባሉት እንግዲህ የሶማሊያ ሉዓላዊነትና የግዛት አንድነት የሚጎዳ ማንኛውንም ድርጊት በጽኑ እንቃወማለን፣ ኢትዮጵያና ሶማሊላንድ በተለይ የተፈራረሙት የመግባቢያ ስምምነት ህገወጥ ነው፣ የሶማሊያ ግዛታዊ አንድነትና ሉዓላዊነት ሲደፈር ብለን አናይም፣ አንመለከትም የሚል
በጣም ቆፍጠን ያለ ሀገራቱን ኢትዮጵያና ሶማሊያን ምናልባት ወዳልተፈለገ ግጭት ሁከት ውጥረት ሊያስገባ የሚችል ንግግርም አድርጓል። አቋማቸውን የመንግስታቸውንም የሀገራቸውንም አቋም የገለጹት የግል አቋማቸውም አይደለም። ከዚህ ቀጥሎ ደግሞ የሶማሊላንድ የውጭ ጉዳይ ሚኒስትርን በራሱ በኩል በመግለጫ እንግዲህ ሰሞኑን አውጥቷል። ሰሞኑን ነሐሴ አንድ ማለት ነው አውጥቷል። በዚህ መግለጫው እንግዲህ የግብፅ ውጭ ጉዳይ ሚኒስትር ይህን ጉዳይ ይዞ መምጣቱ እጅግ በጣም አሳዛኝም አስከፊም አግባብ ያልሆነ መሆኑንም ገልጾ ግብፅ በአሁኑ ሰዓት ብዙ ችግር ያለባት ሀገር ናት፣ ዙሪያው በአጠቃላይ ጦርነት ውስጥ ናቸው፣ ከትብትብት ውስጥ ናቸው። ሱዳን፣ የመን፣ እስራኤል፣ ሊባኖስ ተመሳሳይ ሀገራት ከፍተኛ የሚባል ግጭት ጦርነት ውስጥ እያሉ ይህ ሀገሪቷን እንዳይጎዳ ለማድረግ ያስችሉ እንቅስቃሴዎች ውስጥ መግባት ሲገባት በማያገባት ገብታ ሶማሊላንድ እና ኢትዮጵያ ጉዳይን በዚህ ደረጃ መያዙ አግባብ አይደለም። ስለዚህ ከቻለች በውስጥ ጉዳይና በአካባቢያዊ በራሷ ጉዳይ ትኩረት ታድርግ የሚል መግለጫ ሰጥተዋል። እንግዲህ ይህን በራሱ ብቻውን ማየት እንችላለን ወይ? የቱርክ ደግሞ ባለፈው ሁለት ሀገራትን ሶማሊያና ኢትዮጵያ ማለት ነው ወደ ሀገራቸው ጠርተው ያነጋገሩት ምክክር እንዲያደርጉ ያደረጉት የቱርክ መንግስት ባለስልጣናት ሰሞኑን ደግሞ ሁለቱንም ሀገራት ጎብኝተዋል። በተለይ የውጭ ጉዳይ ሚኒስትሩ ግብፅንም ኢትዮጵያንም ጎብኝተዋል። ከዚህ በተጨማሪ ደግሞ ባለፉት ወራት ከሶማሊያ ጋር ተደጋጋሚ ሁለት ሶስት ጊዜ የሚሆን የወታደራዊ ስምምነትም ሲፈራረሙ ቆይተዋል። እንደዚህ አይነት እንቅስቃሴዎች አሉ። አንድ በኩል የወታደራዊ ስምምነት እየተፈራረሙ፣ በሌላ በኩል ደግሞ አሸማጋይ ሆኖ የሚመጡበትም ሁኔታ እየታየ ነው ያለው። ይህ በአጠቃላይ በቀጠናውም በአካባቢውም ከፍተኛ የሚባል ስጋት ጭሯልና ይህን እንዴት ምናልባት ማየት ይቻላል? እንዴት መመልከት ይቻላል? የሶማሌና የኢትዮጵያ ጉዳይ ብቻ እየሆነ አይደለም። ከዚህ በተጨማሪ በቀጣይ ዓመት 2025 ላይ ሶማሊያ ይሰፍራል ተብሎ የአፍሪካ ህብረት የሰላም አስከባሪ ኃይል ለማስፈር በተዘጋጀው ዝግጅት ጅቡቲን፣ ግብፅን በተመሳሳይ መልኩ በአስቸኳይ የራሳቸውን ሰራዊት ሶማሌ ለመላክ ፈቃደኝነታቸውን ገልጸዋል፣ ጥያቄያቸውን አቅርበዋል። ሌሎችም በተመሳሳይ መልኩ ቀጠናው አካባቢ ያሉ ሀገራት ወደ ሶማሊያ የራሳቸውን ሰራዊት ለመላክ ፈቃደኝነታቸውን እያሳዩ ያሉበት ሁኔታም አለ። እነዚህ ሁሉ ተሰብስበው ምንድን ነው የሚያሳየው ነገር? ሶማሌ ደግሞ በራሷ በኩል የኢትዮጵያ ጦር በአምሶም ስር ሆኖም ቢሆን እንኳን በሶማሊያ ግዛት ውስጥ ሊኖር አይገባም የሚል አቋም ይዛ የኢትዮጵያ ሰራዊት ከሶማሊያ ግዛት መውጣት አለበት እያለች ያለችው፣ በአጠቃላይ ይሄ ወደየት ሊወስድ ይችላል? ቀጠናውን ወዳልተፈለገ ግጭት ጦርነት ሊከት ይችላል ወይ? ቀጠናው በእርግጥ ከዚህ በፊት ሁላችንም እንደምናውቀው የትግራይና የኢትዮጵያ ወይም የህወሓትና የፌደራል መንግስት ጦርነትም፣ አሁን የአማራ ኃይሎችና ፌደራል መንግስት የሚያደርጉት ጦርነትም፣ የሱዳኑም በተመሳሳይ ሊመሰል የሚችል ነው። ኤርትራን በዚህ ደረጃ ሙሉ በሙሉ ሰላማዊ ቀጠና ናት ተብላ የምትታሰብ ሀገር ናት። ይህ ሁሉ እንግዲህ አሁን ሰብሰብ ብሎ እንደ አንድ ግጭት ማዕከል አዝማሚያ እያሳየን ያለውና ይህን እንዴት ታዩታላችሁ? እንዴት ትመለከቱታላችሁ? በተለይ ግብፅና ኢትዮጵያ የገቡበት የሶማሌ ጉዳይ ብቻ ነው ወይስ ከዛም አለፍ ብሎ ሊታይ የሚችል ነገር አለ የሚለውን እስኪ እናነሳለን። እንዴት ታዩታላችሁ? ቀጠናዊ ነገሩን፣ አካባቢ ነገሩን በአጠቃላይ እንዴት ትመለከቱታላችሁ? ያዕቆብ፣ ወደ አንተ ልመለስ። እሺ፣ አመሰግናለሁ ታጁ። ያው የብልጽግናው አለቃ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ ወዲህ እንግዲህ ግላዊ ባህሪውን ውስጣዊ ባህሪው ያው ለኢትዮጵያ ብቻ ሳይሆን ለቀጠናው የስጋት ሰው መሆኑን በተግባር በተጨባጭ ማሳያ የሆነው የቀረበ ድርጊት ነው። ይሄ የሀገር ውስጥ ብቻ ሳይሆን ለኢትዮጵያ ብሔራዊ ደህንነት የስጋት ምንጭ መሆን ብቻ ሳይሆን ለቀጠናው ጸጥታ በሙሉ አስጊ ሰው መሆኑን ያሳየበት ተግባር ነው። ይሄ ነገር አሁን ዲቨሎፕ እያደረገ ያለው እንግዲህ ኦልሞስት አሁን እንትን ሆኖታል። ዛሬ 8ኛ ወር ይዞታል የብልጽግናው የባህር በር እንግዲህ። በእርግጥ እንትን አላለም፣ ከታሰበ ጊዜ ጀምሮ በ30 ቀን ውስጥ ነው የተባለው፣ ግን አሁን 8ኛ ወር ላይ ደርሷል የባህር በር የተባለው። እንኳን ደስ ያላችሁ ብሎ ህዝብ በአንዳንድ ከተሞች ላይ ሁሉ ወጥቶ ጭፈራ ሁሉ ያሰማበት። እነኚህ ሰዎች አሁን ምን እንደምሉት ነው ግራ የሚገባኝ። ለምሳሌ
ደው ክልል ላይ ብንወስድ እኮ ሶዶ ላይ ህዝብን አስወጥተዋል። ወደ አማራ ክልል ስትሄድ ደግሞ ደሴ ላይ ነው ህዝብ የተሰለፈው። እንኳን ደስ ያላቸው ብሎ ካድሬው ህዝብን አግደልትሎ ወደ ጎዳና አስወጥቶ አስጨፍሮ ነበረ። የባህር ወር አግተዋል። የፈጣሪ ጣልቃ ገብነት ነው ብዙ ነገሮች ተብሎ ነበር። እና እንግዲህ የብልጽግናው ሰውዬ ምን ያህል ግብታዊ እንደሆነ ተቋማዊ አሰራር እንደማይከተል ይህ ከዚህ በላይ የሚያሳይ ነገር የለም። ከዚህ በላይ ምንም ሌላ ማሳያም ሊመጣ አይችልም። ምንም ተቋማዊ ያልሆነ የዲፕሎማሲ ስርዓት እንደሚከተል እና አገር ውስጥ ብቻ ሳይሆን አጠቃላይ ቀጠናውን ሊያበጣብጥ የሚችል እርምጃ ሊወስድ እንደሚችል ያሳየበት ነው። እና ይሄ ነገር የእንትን ብቻ አይደለም፣ የኢትዮጵያ ጉዳይ ብቻ አይደለም፣ የብልጽግናም ጉዳይ ብቻ አይደለም፣ የአብይ ጉዳይ ብቻም አይደለም። አጠቃላይ ኢትዮጵያውያንን ሁሉ ይመለከታል። በሁሉም ሳይደሰለው የሁላችንም ነገር ይነካል። አብይ ብቻ ስለነካካው የምንተወው ነገር አይደለም። አብይ ስለነካካው በብሔራዊ ጥቅማችን የመጣ ጉዳይ ስለሆነ በኢትዮጵያ ብሔራዊ ጥቅም የመጣ ጉዳይ ስለሆነ ሁላችንም ይነካል። የምንናገረው መናገርም ስላለብን ግዴታችን ስለሆነ መብታችንም ስለሆነ የምንናገረው ነው። ይሄ ነገር የእንትን ብቻ አይደለም፣ የብልጽግና ጉዳይ ብቻ አይደለም፣ የኢትዮጵያም ጉዳይ ብቻ አይደለም። አጠቃላይ ቀጠናውን የሚመለከት ጉዳይ ነው። ኢትዮጵያና ሶማሊያ ይታወቃል። ለዘመናት ኢትዮጵያና ሶማሊያ የነበሩበት ሁኔታ ይታወቃል። ለዘመናት እንግዲህ ጎረቤት ናቸው፣ የጋራ ታሪክ አላቸው፣ ሼር የሚያደርጉት ታሪክ አለ። ከፋም ለማም የግጭት ታሪክ አላቸው፣ በሰላም አብሮ የኖሩበት ጊዜም አለ፣ የትብብር ታሪክም አላቸው። እነኚህ ሁለት ሀገሮች ብዙ ነገር ደግሞ ሼር ይደራረግ ብዙ ነገር ሼር ይደራረግ አንዱ የሌላው ለምሳሌ ከህዝብ አንጻር ስታይ ቋንቋ ሼር ያደርጋሉ። ተመሳሳይ ቋንቋ የሚናገሩ ህዝቦች በሁለቱም ሀገሮች ውስጥ ይገኛሉ። ብዙ ነገር ሼር የሚያደርጉ ናቸው። በጋራ የንግድና የኢኮኖሚ የገበያ ስርዓትም አላቸው፣ ሼር ይደራረጋሉ። እና በዘመናት በተለይ እኔም ማስታውሰው ከ2006 እንደ አውሮፓ ዘመን አቆጣጠር ይሄ የኢስላሚክ ኮርትስ የሚባሉ አክራሪ ኃይሎች ተነስተው የሶማሊያን ጊዜያዊ መንግስት የማቋቋም የነበረውን ሂደት አደናቅፈው የሶማሊያን ማዕከላዊ መንግስት ማለት ሞቃዲሾን ለመቆጣጠር በተቃረቡ ጊዜ እና ኢትዮጵያንም እንወራለን ብለው በሼክ አዌይስ የሚመራው ኃይል ማለት ነው። እነኛ ኃይሎች ለወረራ በተዘጋጁ ጊዜ ኢትዮጵያ በሌሎች ሀያላን ሀገራት ይሁንታ ገብታ እነኛን ኃይሎች የተዋጋችበት ኢስላሚክ ዩኒየን ኦፍ ኢስላሚክ ኮርትስ የሚባሉትን ኃይሎች ተዋግታ የሶማሊያ መንግስት እንዲቋቋም ማዕከላዊ መንግስት እንዲጠናከር ከፍተኛ ዋጋ አቢይ አህመድ እስከመጣበት ጊዜ ድረስ በአፍሪካ ህብረት ስር አሁን ቀድመ አንተ ስጠቅስ እንደነበረው 2006 ነው ጦርነት የተካሄደው እንደ አውሮፓ ዘመን አቆጣጠር። ቢኮዝ እኛን ስንዘግብ የነበረው እንትን ላይ እናውቀዋለን እንትን ሲባል ማለት ነው ጦርነቱ። አሁን ይሄ ጦርነት 2006 ላይ ተካሂዶ የአፍሪካ ህብረት የሰላም አስከባሪ በአፍሪካ ህብረት ስር የኢትዮጵያ ሰራዊት እንዲገባ ሁሉ ተደርጎ የኡጋንዳ የሩዋንዳ ይመስለኛል ሌሎች አብሮ የሚገቡት እነኛ ኃይሎች ገብቶ እስከዛ ድረስ የሶማሊያ መንግስት እንድጠናከር ነው ለአካባቢው ሰላም ሲባል ድጋፍ ስታደርግ የነበረው ኢትዮጵያ። በቅርቡ እኮ ጀነራል ብርሃኑ ጁላ ራሱ ተናግሯል በጻፈው ደብዳቤ 7000 የኢትዮጵያ መከላከያ ሰራዊት አባላት ህይወታቸውን ገብረዋል ለሶማሊያ ሰላም ለሶማሊያ አንድነት ሲሉ። 7000 ብልጽግና ከመጣ በኋላ አይደለም እኮ በጥቅሉ እኮ ነው። ብልጽግና ከመጣ በኋላ ማንዳችም የሰራው ነገር የለም። ሰራዊቱ ከመመታት በስተቀር እየተመታ ነበር እኮ አይደል? እሱ ይደብቃል እንጂ መከላከያ እኮ እየተመታ ነበር ስለማይጠብቅ ይሄ ስርዓት ማለት ነው። ሶ ይሄ መጣና ይሄ በጣም መልካም ወደ መልካም እየመጣ የነበረውን የኢትዮጵያን ውለታ ሶማሊያ ሁሉ ውለታ እያሰበች የነበረችበትን ደረጃ ምስጋና የምታቀርብበት ደረጃ ላይ እየመጣች ሶማሊያ ኢትዮጵያ ነች የኛ ዋስትና የሰላም ዋስትና እንደ ጥሩ ጎረቤት የምታይበት ደረጃ ላይ እያለ ይሄ መጣና የሚገርም ባህሪ ነው። እኔ አይደለም ምን አይነት እንትን እንደምታሰብ የሶማሊያን ውስጥ አንድነት ለማጠናከር ሲባል ጅቡቲ ላይ ስብሰባ ተጠራ እንደምታስታውሰው ዲሰምበር መጨረሻ ላይ በ2023 ዲሰምበር መጨረሻ ላይ የመጨረሻው ሳምንት እኮ ነው። የዲሰምበር መጨረሻው ሳምንት 2023 ላይ ጅቡቲ ላይ
የሶማሊያን ግዛታዊ አንድነት ወደ አንድነት ለማምጣት ሶማሊላንድና ዋናውን ሶማሊያ ማደራደር የሚል ኢጋድ የጠራው ስብሰባ አለ። ኢጋድ ስብሰባ አለ። አብይ ተገኝቷል። ጅቡቲም ተገኝታለች። ኬንያም ተገኝቷል። እዛ ላይ መልካም ነገር በፓነሉ ላይ የሚያስታርቅ ሀሳብ ሲናገር ከረመና በዛ ሳምንት የመጨረሻው ሳምንት ከስብሰባው ወጣ። ይሄን የተናገረው ባይዘው የጅቡቲ ፕሬዝዳንት ነው ግን ሁሉንጋራሽማ ይሄ እዚህ መረጃ ሶርስ ማለት ነው የጅቡቲ ፕሬዝዳንት ነው። ከስብሰባው ወጥቶ ኢትዮጵያ እንደመጣ ኢሚዲየትሊ የሶማሊላንድ ፕሬዝዳንትን ጠራና እንግዲህ ይሄን ሰርፕራይዝ ሰማን በጃንዋሪ 1 ላይ ይሄ ሰርፕራይዝ ወደብ የተባለው ምንድነው ባህር በር ነው ወደብ አይደለም የባህር በር የተባለው በሰሜን ሲጠብቁን በመስራቅ ተገኘን የምል መግለጫ ሰው በሰሜን በአሰብ በኩል ሲጠብቀን እኛ በቃ ማንገመትነን ለሰዎች ማንጨበጥነን በቃ ብልጥነን የምል በዚህ ሰርፕራይዝ አድርገናቸዋል የምል ይሄ በታሪክ ተደርጎ የማይታወቅ ሀገር ካልሆነች የአንድ ሀገር ግዛት ጋር ራሷን የቻለች ሀገር ካልሆነች ሀገር የሀገርነት ዕውቅና ከሌላት ከአንድ ሀገር ግፍላ ሀገር ጋር እሱ ሀገር ሆኖ ጠርቶ ስምምነት ተፈራረምኩኝ ብሎ ዓለምን ሲያስደንቅ ነበር ሰው ሲገረም ነበር። ሌሎች ሀገሮች አያውቁም እንደ ሶማሊላንድ ይሄን ያህል ሀብት እንዳላትና እነሱ እስከ ቀድሞ መፈረማቸውም ነበር። እሱ አሁን እንደ አዲስ ግኝት ነው የተደበቀ ሀብት ነው ታውቃለህ። እሱ አሁን በባህሪው ጠቅላይ ሚኒስትሩ እሱ የተደበቀ ነገር የመግለጥ ስጦታ እንዳለው ጸጋ እንዳለው ነው ራሱን የሚያየው። ከኢትዮጵያን የተደበቀ የተሰወረ ሀብት አለ አይደል መክሊት እሱ የሚለው ይሄን የመግለጥ ስጦታና ተልእኮ እንደተሰጠው ከዲቫይን የሚለው መለኮታዊ ነው አይደል ከመለኮታዊ ሶርስ ይሄን እንደተሰጠውና እሱ የዞረ እንደሚገልጥ ኢትዮጵያ ውስጥም ሀብት እንደሚገልጥ የተደበቀብነን ማለት ነው። ለዘመናት ለሺ ዘመናት ነገስታቶቻችን ማየት ያልቻሉት አብይ ግን በልዩ አይን ያየ መሬት ውስጥም ይሁን ሰማይ ላይ ያለ ሀብትም ይሁን ጎረቤት አገር ውስጥ ያለ ሀብትም ይሁን እንደዚህ የገለጠልን እንደም አሁን ይሄንን ባህር በር አገኘልን ማለት ዞር ዞር ስል ያልተያዘ ባህር በር አገኘን። ይሄ ነው የሚገርም ነገር ነው። በቃ በባህሪው ማለት እኔ ሰውየው ሳይኮሎጂ ነው የምናገረው ባይዘ ማለት አሳሰቡ ሰው ይሄን አገኘና ሰው ዓለም ሁሉ ተገርሟል። እንግዲህ አሁን ስምምነት ተፈራረምኩኝ አለ በአንድ ወር ውስጥ ወደ ተግባር ይገባል አለ ጃንዋሪ 30 ተያዘ። ነገር ግን ሶማሊያም ቀላል አይደለችም እንዴት እንደዚህ ይሆናል አይሆንም የሚል ጩኸት አሰማች። ትክክልናት ሉዓላዊነቷ ተዳፍሯል። እኛም እኮ አብይን የምንጠብቀው የሉዓላውን ሉዓላዊነት አክብሮ የእኛን እንዲያስከብር ነው የሌላውን እየጣሰ ለሀገር ጥቅም ነው ብሎ እንዲያሳምነኝ አይደለም እኔ የሌላውን ሀገር ሉዓላዊነት እየጣሰ ለኢትዮጵያ ጥቅም ስል ነው የጣስኩትና ደግፈኝ እንድለኝ አልፈልግም አልደግፈውም። በብሔራዊ ጥቅሙ የመጣ ጉዳይ ነው ብዬ ነው የምትረጉሙበት ማለት ነው። እንደዛ አይነት ሰው አይደለሁም ማለት ከእሱ በኋላ ዝም ብዬ የምሰለፍ እሱ ስላለ የሚሆንም አይደለም እንደዛ ሰው አደረገ። በሰርፕራይዝ እንድነገር በብልጽግና ሚዲያዎች በአንድ ላይ እንድነገር ተደረገ። እንደምናስታውሰው ህዝብን ለማስጨፈር ሞከረ። ከዚያ በኋላ ግን አጠቃላይ ይሄ ነገር አሰላለፍ እንደቀየረበት ያቃል። ዲፕሎማሲያዊ ቀውስ ውስጥ ነው የገባው። ዲፕሎማሲ ቀውስ ውስጥ ነው ሀገሪቷን ያስገባው ኢትዮጵያ። ማን መግለጫ ያላወጣል? የተባበሩት መንግስታት ነው ያላወጣው? በዚህ ጉዳይ ላይ የአረብ ሊግ ነው ያላወጣው ያልተሰበሰበው? በዚህ ጉዳይ ላይ የአፍሪካ ህብረት ነው ወይ መግለጫ ያላወጣው ተሰብስቦ? ማ ተቋም ቀረ? ዓለም አቀፍ ተቋም። አጠቃላይ ዓለም አቀፍ ተቋማት በሙሉ ይሄ ነገር ተገቢ እንዳልሆነ የሶማሊያ ብሔራዊ አንድነት የሶማሊያ ግዛታዊ አንድነት መከበር እንዳለበት አበክረው መግለጫ ጠንከር ያለ መግለጫ ነው ያወጡት ሁላቸው ከኢጋድ በስተቀር ማለት ነው። ከኢጋድ በስተቀር ይሄን አደረጉ። ይሄ እንግዲህ ዲፕሎማሲ ያወጣው ሰጥቶ ሰውየው አይሶሌትድ ሆነ ከዓለም አቀፍ ማህበረሰብ። ይሄ እኮ የኢትዮጵያ ጉዳይ ነው አይደል እንዴ? እኔ ሀገር አይሶሌትድ ስትሆን እሱ በወሰደው ሮንግ ስቴፕ እሱ በረገጠው በወሰደው የተሳሳተ እርምጃ ምክንያት የሀገሬ ጥቅም ስነካ ያንገበግበኛል ያገባኛል። ለዛ ነው እሱን እንትን የምንቃወመው። የተሳሳተ እርምጃ ነው የወሰድከው ብለን የምንለው ለሀገር ጥቅም ስለቆምን እኮ ነው እንጂ ገደል ሲገባ ግባ በቃ ችግር የለም አንልም
አንልም የሐላፍነት የጎደለው ነገር አናረግም ማለት አይደል ለዛ እኮ ነው በኢትዮጵያ ጥቅም ጉዳይ ነው የመጣው ከሌሎች ሀገሮች ጋር አጣልተሃል ዲፕሎማሲውን ቀውስ ውስጥ ከተሃል ስንል ነበረው አደረገ እንደማይሳካ ይታወቃል ያው አንዳንድ ራሱን ለማሳሳት እንደሚያደርገው ሁሉ ጊዜ እንደሚታወቀው ራሱን የሚያሳስተበት መንገድ አለ ራሱን አሳስቶ ሌላውን ሰው ለማሳሳት የሚሞክርበትና አሳሳቻለሁ ብሎ የሚገምትበት መንገድ አለ አንዳንድ ምሁራንን ምናምን የሚሉ ሰዎች ከየት እንደሚስባቸው አይታወቅም ከሸልፍ ላይ ይሁን ብቻ አንዳንዶች ከየት እንደተደብቁ አይታወቅም የሚስባቸውና ይሄ በፋናው በዋልታው ይተነትናሉ ግማሹ ለምሳሌ ቀይ ባህርን እኮ ቆፍረን ወደዚህ ማስመጣት እንችላለን በአፋር በኩል ብሎ ቱቦ ማስመጣት እንችላለን ሁሉ ብሎ ይተነትናሉ ለአንድ ፕሮጀክት ቀርጾ ማለት ነው። ኔ ቴሌቪዥን ላይ ሰምቻለሁ። ይሄ እንዳንድ ፕሮጀክት ይዘው ሲዞሩ ምንድነው የተደረገ ያለው? ሶ አገሪቷን የዲፕሎማሲ ቀውስ ውስጥ ያስገባው ይሄ ማለት this is beyond Ethiopia. This is beyond ብልጽግና. እሱ ውጪ ነው። አጠቃላይ የሀገር ጉዳይ ነው ማለት። አብይን ደገፍ አልደገፍ ሌላ ጉዳይ ነው። ይሄ የሀገር ጉዳይ ነው። የሀገር ጥቅም የሀገር ደህንነት ጉዳይ ነው። ለዛ ነው የሚያገባ። ስለዚህ አደጋ ላይ ጣለ የኢትዮጵያን ጥቅም አደጋ ላይ ጣለ። አሁን እንግዲህ በባህሩ ደግሞ የሰውየው አንደኛው ስነ ልቦናው ችግር አንደኛው በሽታው አንደኛ ቅመኝነት በጣም የገነገነ በቃ ታይቶ የማይታወቅ በአለም አደገኛ ቅመኝነት እልከኝነት ቅመኝነትና እልከኝነት ስላለበት አንድ ነገር ከያዘ እንዴት ተወ እንዴት ተሸነፈ እንደ ሽንፈት ያዋል ባይዘው ማለት ማስተካከል አንድ ነገር ኮ ኮመንት ወስዶ ማስተካከልን እንደ ሽንፈት እንደ ሞት ነው የሚያል ስለዚህ አሁን ይሄን ስለ ማረም አልፈለገም ይሄ እንግዲህ አደገኛ ስለ ነው ግን ማረም አልፈለገም ስለዚህ ምንድነው እያደረገ ያለው በሚዲያ ላይ እነኛ ምሁራን ወይ ደግሞ ምናም የሚባሉ ሰዎችን ከየትም የተከደበቁበት አባራ ያራገፈ ያመጣና ያስተነትናቸዋል ፋናና እንት ላይ ጥያቄም ጠይቃቸው መልም እኮ ፎርዳት ማተር ጠንከራ ለጥያቄ ጠይቃቸው ይዛም ሙሽሽ የሚያረጋቸው አካልም መልም ጋስተኛ መልም ይሄን ያስተነትናቸዋል እሱ በዚህ በኩል በሚስጥር ሌላ ነገር ይሰራል ኢትዮጵያኮ ከሶማሊላንድ ጋር ወታደራዊ ስምምነት ሁሉ ተፈራርማል ተብሎ አይተናል አይደል እንዴ አንድ ያንድ ሀገር ኢታማዦር ሹም ኢትዮጵያን የመሰለ ይሄን ያህል ህዝብ ያላት ይሄን ያህል አቅም ያላት ሀገር ከአንድ ሀገር ካልሆነች ሀገር መንደር ከሆነች እንደዛ ማለት ኡቅና ከሌላት ሀገር ጋር ኢታማዦር ሹም ነው ብሎ ቁጭ እንዴት ይባላል ያን ነገር ኢታማዦር ሹም ከአንድ ክልል ፖሊስ ኮሚሽነር ጋር ቢፈራረም አይሻልም እንደዛ ማለት እኮ ነው ለነገር ነው መውረድ ካልቀረ ማለት ከአንድ የዞን ፖሊስ ኮማንደር አዛዥ ጋር አሱ መፈራረም እኩል ይሆናል እኮ ከዚህ ራስን እዚህ ደረጃ ማውረድ ምን ማለት ነው ከሶማሊላንድ ጋር ስለዚህ ይሄን ነገር እንደዚህ አደረገ ሰውየው ኢትዮጵያን በዚህ ደረጃ አወረደ የኛን ጥቅም ነካ ዲፕሎማሲውን አቃወሰ በሶማሊያ ጥቅም ላይ ነው የሄደው በሶማሊያ አንድነት ላይ ነው የሄደባት የነካት ይሄንን ነው ማን ነው እሱ እንትም ቢሆን ኖሮ እኮ የበርበራ እውነት የወደብ ጉዳይ ቢሆን ማለት ነው ከጀርባ ያለውን ነገር ማየት አለብን what is really behind this እውነት ኢትዮጵያ ለባህር በር ይሄን ያህል ተቸግራ አንገብጋቢ በቃ ሱሪ ባንገት የሚያስብል የሞት ሽረት የሚያስብል ያን ስናገር እንደነበረ ታስታውሳለህ መግለጫ ይስጠው ለኛ የህልውና የባህር በር ማለት ለኛ የህልውና ጉዳይ ነው ወይ አሁን 8 ወር አይደል ምንድነው ተቆጥራልኩ እሱ እንደዛ ካለ የህልውና ጉዳይ ከሆነ ታዲያ በሚንድነው ይኖርና ያለን ይሄ ከሆነ የባህር በር የለንም አሁን ማለት ነው በሚንድነው ይኖርና ያለን በዚህ ለራስ የሆነ ግብታዊ ጥቅም ሲባል ሀገር ላይ መዋሸት ተግባር ራሱ ማለት ነው እና ይሄ ነገር እነት የባህር በር ፍላጎት ነው ወይ ከጀርባ ያለው ብለህ ስታይ የባህር በር ፍላጎት አይደለም ዝኖት የወደብ ፍላጎትም አይደለም ዝኖት ምክንያቱም ወደብ ማለት ገበያ ላይ ያለ ነገር ነው ኢትዮጵያ በርግጥ የባህር በር የላትም ላንድ ሎክድ ናት ባህር በር ከሌላቸው አገሮች ተርታነች በታሪክ አጋጣሚ እንደዚህ ሆኗል የዓለም ህግ ነው የሚለው የዓለም ህግ ነው ተቀመጠው
ያለም ህግን ካልደፈ ካልደረመስክ በስተቀር የምታመጣው ሌላ ነገር የለም፣ ሌላ መንገድ የለም የለም። ስለዚህ አሁን ኢትዮጵያ ባህር በር በለላት ሁኔታ ወደብ ግን የመጠቀም መብት አላት። ወርቤቶቿ የመተባበር ምናልባት ዓለም ህግ የሚባሉት እንደ ጊዜም እንደ ሁኔታም አልፎ አልፎ የሚቀየሩበትን የሚለወጡበትም ሁኔታ አለ። ከነዚህም አንደኛው ቀዳሚ እንግዲህ መዋቅራዊ ወይም ስትራክቸራል ሪፎርም ነው። ዓለም በየጊዜው ፎርሙን ይቀይራል፣ መዋቅሩን ይቀይራል፣ አደረጃጀቱን ይቀይራል። ኢቨን እዚያው ምስራቅ አፍሪካን በርካታ ሀገር የሆኑ ነገር ግን የአንድ ሀገር አካል አባል የነበሩ አሉ። ኤርትራን መጥቀስ ይቻላል፣ ደቡብ ሱዳንን መጥቀስ ይቻላል። ስለዚህ አሁን ከዚህ መነሻ ምናልባት ሶማሊላንድ ራሷን ችላ ሀገር የመሆን እድል ካገኘች አሁን ብልጽግና እየተጓዘበት ያለው መንገድ ውጤት አያመጣም ብሎ መደምደም ይቻላል ወይ? ሶማሊላንድን በራሷ ደግሞ እንደ አውሮፓውያን አቆጣጠር 1991 ዓ.ም አካባቢ የራስ ገዝነት ወይንም በአጠቃላይ ራሷን ማስተዳደር የምትችልበት ነፃነት ያገኘች ሀገር ነች። ከትናንት ወዲያ ባወጣችው መግለጫም እንግዲህ እኔ የሶማሊያ አካል በታሪክ አጋጣሚም ሆኜም አላውቅም አልሆንም አሁንም አይደለም የሚል መግለጫ ሰጥቷል። ምናልባት እንዲህ አይነት ሴ ባለበት ወቅት የብልጽግና መንግስትም አንዳንድ የኢትዮጵያ አካላትም ከሶማሊላንድ ጎን ቆመው ሶማሊላንድ ከሶማሊያ መገንጠል ወይም መለየት የሚችልበት ሁኔታ ከፈጠሩ በኋላ ባህር በሩን በዚህ መንገድ ማግኘት ይቻላል ወይ? ይህም አንድ ነገር ነው። ከዚህ ውጭ ደግሞ አሁን እንደ መንግስት የኢትዮጵያ መንግስት የያዘው አቋሙም አካሄዱም በህግም በሞራልም ደረጃ ተቀባይነት የለውም ከተባለ አሁን ሶማሊያና ኢጅፕት ወይም ግብጽ የዘረጉት መረብ የጀመሩት ጥምረት አግባብ ነው ትክክል ነው ብሎ መውሰድ ይቻላል ወይ? እስኪ እነዚህን አንሳና አጠር ባለ ጊዜ ከዛ ወደ ወንድማገኝ እንመለሳለን። ኦኬ፣ ያው አሁን ይሄንን ነገር በዛሬና በነገ ሁኔታ ውስጥ ማየት ይቻላል። ዛሬ ባለና ነገ በሚፈጠር ሁኔታ ውስጥ ማስተናገድ ይቻላል። ስለዚህ አሁን እየሄዱበት ያለው የዓለም ሁኔታ ተቀያያሪ ስለሆነ ምናልባት የዓለም አወቃቀር ሶማሊላንድ የራሷን ነፃነት አውጃ የሀገርነት እውቅና ተሰጥቷት ከሆነ ኢትዮጵያ ማግኘት አችልም ወይ? አዎ ትችላለች። የዛ ሰዓት ትችላለች፣ በደንብ ትችላለች። ሶማሊላንድ የሀገርነት እውቅና ካገኘች ኢትዮጵያ የባህር በር አይደለም ሌሎች ከፍተኛ ስምምነቶችንም ከሶማሊላንድ ጋር መፈጸም ትችላለች። እንደ ማንኛውም ኢኩቫለንት ሀገር ማለት ነው፣ እንደ አቻ ሀገር ትችላለች። ያኔ የአቻ ሀገር ግንኙነት ይሆናል፣ የሌላ ሀገር ሉዓላዊነት ጉዳይ አይሆንም፣ ነገ ማለት ነው። ነገር ግን ዛሬ ባለበት ነው ያስተስኩታይ ለወጥ ማለት ነው። ሶማሊላንድ የሀገርነት እውቅና ባላገኘችበት ሁኔታ ዛሬ ላይ ሆነ የሌላን ሀገር እኮ አካል ናት፣ ያቺ ሀገር ደግሞ የኔ ናት እያለ ክሌም ሶማሊያ ክሌም ታደርጋለች። እሱ አይደለሁም ትበል፣ ግን ዓለም ደግሞ የሚያውቀው እንደ ሶማሊያ ሀገር ግዛት ነች ብሎ ነው የሚቆጥራት ዓለም። አሁን አንዳንድ ሀገሮች ሄደው ለምሳሌ ቆንጽላ ከፍተዋል። እዛ ኤምባሲዎች እኮ ቆንጽላ ጽሕፈት ቤት ይከፍታሉ። ኢትዮጵያም አላት፣ ብዙ ሀገሮች እና አሜሪካም አላቸው ቆንጽላ ነው። ሙሉ አምባሳደር አይደለም ያላቸው፣ ጉዳይ ፈጻሚ እዛ አላቸው። አሁን በዛ ደረጃ ይሄንን አሁን ቆንጽላም ስላለ ሌላ ነገርም ከተባለ አሜሪካ ውስጥም እኮ ብዙ ቆንጽላ ጽሕፈት ቤት መክፈት ይችላል። በየግዛቱ ይከፈታል እንደዛ ማለት ነው። ስለዚህ እንትን አያሳይም፣ የሀገሪቷ ኢንዲፐንደንስ ወይ ነፃነት አያሳይም። እና ነገ ይቻል ነበር። ነገ ላይ ሁኔታ ሲቀየር የሚያሳዝነው የሶማሊላንድ ሴንሲቲቭ ነው ነገሩ። ከሶማሊያ ጋር ያለን ሁኔታ ይታወቃል። በጣም ሴንሲቲቭ ነው። ከሶማሊያ ጋር ያለን ሁኔታ ይታወቃል፣ ታሪክ ይታወቃል። ሶ ቅድሚያ ለምን ይወሰዳል ነው? ቅድሚያ ለምን ይወሰዳል? እውቅና ለመስጠትስ ለምን ቀድመን ነገር ውስጥ እንገባለን? ሌሎች ሀገሮች ቢሰጡ እኮ እውቅና ቢሰጡ ማለት ነው፣ ኢትዮጵያ ፎሎ ብታደርግ ምንም ችግር የለውም፣ ተዘጋጅታ ማለት ነው። ሌሎች ሀገሮች ሩቅ ያሉ ቢሰጡና ኢትዮጵያ ወዲያው እውቅና ቢሰጥ ምንም ችግር የለውም። ግን አሁን እኛ ቀድመን በር እንክፈት ከዛኛው ጋር እንጣላ ምንም አያመጡም የሚል ስሜት፣ የንቀት ስሜት ማለት ነው። የንቀት ዲፕሎማሲ ይሄ ነው። ስለዚህ አሁን ጥምረቱ
ከግብጽ በጣም መጀመሪያም ስትፈልግ እንደነበረ ይታወቃል። ኢትዮጵያ ከኢትዮጵያ ጋር ያላት ይሄ የህዳሴ ግድብ ጋር ተያይዞ ህዳሴ ግድብ ብቻ ሳይሆን ኢትዮጵያ የአባይ ምንጭ ከመሆኑ አንጻር ተያይዞ ግብጽ ኢንተረስት አላት። ህልውና ጉዳይ ነው የምትለው አባይ የግብጽ ህልውና ጉዳይ ነው። ምንድነው አባይ? እግዚአብሔር አባይን ፈጠረ ነው የሚባለው። እግዚአብሔር አባይ ወንዝን ፈጠረ፣ ከዛ አባይ ወንዝ ደግሞ ግብጽን ፈጠረ ነው፣ እንደዛ ነው የሚለው። ሶ የህልውና ጉዳይ አርጋታ ያለች ኢትዮጵያ ላይ የሚሰራ ነገር ለዛ ነው ሞኒተር አርጋ ስፔሻል እንድንመደባ የምትከታተለው የምትታገለውም ለዛ ነው። ስለዚህ እኛ ይሄን እናውቃለን። አሁን እድል ስታገኝ መጀመሪያውኑ ይሄን እንትን ማደናቀፍ ትፈልጋለች። የኢትዮጵያን ጥንካሬ አትፈልግም። ይሄ አይነት ሁኔታ ሲፈጠርላት እንግዲህ አስብ፣ ጠቅላይ ሚኒስትሩ ሄዶ በተሳሳተ ዲፕሎማሲ አይስተን በተሳሳተ ሁኔታ ለማይገኝ ወደብ ማለት ወደብ አልኩኝ የባህር በር እንዳይመታታ ቢኮዝ ወደብ የኮመርሻል ኮሞዲቲ ነው፣ ባህር በር ደግሞ የናሽናል ሶቨሬንቲ ጉዳይ ነው፣ የብሔራዊ ሉዓላዊነት ጉዳይ ነው። ባህር በር ያኛው ደግሞ ኮሞዲቲ ነው። ሩቅ መደ መግዛት ይችላል፣ እዚህም መግዛት ይችላል፣ ቅርብህም ምንም ችግር የለውም። እሱ ወደብ የሚባለው ሶ አሁን ግብጽ እየፈለገች ነው። የኢትዮጵያን ባላንጣዎች አንድ ላይ የማሰባሰብ ፕሮጀክት ቀድሞ ሆኖ ነበራት። እንደምናስታውሰው እኮ የህዳሴ ግድብ እንዳይሰራ ለኢትዮጵያውያን ሚዲያዎች ራሱ ብርሃኑ ነጋ ገንዘብ የተቀበሉ ይህ ውሸት ነው እንዴ? ብርሃኑ ነጋ እኮ ነው ገንዘብ የተቀበለው ከግብጽ የተመደበለት ማለት ነው። ራሱ እኮ ነው እንትን ላይ ተናገራል። ግብጽ የመደበች ለ500 ሺህ ነው እንደዛ አካባቢ ዶላር፣ ብዙ ዶላር ነው የተመደበለት። ሶ ያነ ህዳሴ ግድብ እንዳይሳካ ስላደረገ አሁንም ትፈልጋለች። እየዞረች ነበረ በነገራችን ላይ 2013 ላይ መስለኛል 2013 ላይ እየዞረች የጦር መንደር የጦር ቤዝ ደቡብ ሱዳን ኬንያ ጋርም ተነጋግራለች፣ ደቡብ ሱዳን ተነጋግራለች፣ ከሶማሊያ ጋር ተነጋግራለች፣ ከሱዳን ጋር ተነጋግራለች። የጦርነት ልምምድ ሁሉ እያደረጉ ነበር አይደል? ደናይል ንስሮች ነው የናይል ንስሮች የሚባል የጦር ልምምድ ሁሉ ከሱዳን ጋር እያደረጉ ነበር፣ ኢትዮጵያን እንትን ለማለት ሶ ይህን በምትፈልግበት ምቹ ሁኔታ ጠቅላይ ሚኒስትሩ አሁን ወደ እንትን ያመራል። ስጋትነቱ የስ ተፈራርመዋል። ዋናው ነገር የሚወሰነው በብልጽግናው ኔክስት ሙቭ ነው። ምንድን ነው የሚያደርገው ብልጽግናው የሚለው ነው። ቅድም እንዳልኩ እልከኛ ነው። ያስኩትን ነገር በፍጹም አለቅም፣ ተሸነፈ ይባላለሁ የሚል እንዴት አፍረ መለሳለሁ፣ ካላፈርኩ አይመልሰኝ የሚል ባህሪ ስላለው አሁን የእሱ ንግስት ምን ይሆናል ነው ስጋቱን ወደ አደጋነት የመለወጥ እድል ያለው ይሄ ነው። ምናልባት እሱ በቃ የሶማሌላንድ ጋር አይሆንም ወደ እንትን እገባለሁ የግድ አግሪመንቱን ተግባራዊ አደርጋለሁ በሚል እየገፋ ከሄደ ያ ነገር ማቴሪያላይዝ ያደርጋል። ሶማሊያ ኦልሬዲ አጋር እያበጀች ነው። መልካም ያቆብ። ጥሩ። እሱ ላይ ወንድማገኝም ጨምሮ የሚያነሳቸው ነገሮች ይኖራሉ ብዬ ተስፋ አድርጋለሁ። ማገኛውን ወደ አንተ ልመለስ እና ጥምረቱንም እንድታየዋለ ጥምረቱን ቅድም ለያዕቆብ እንዳነሳሁት በእርግጥ በህግ ደረጃ በመሪ ደረጃ ማለት ማንም ሊቀበለው የሚችለው ነው ወይ? የኢትዮጵያ መንግስት አካሄዱ እርምጃው በዓለም አቀፍ ተቋማትም ሀገራትም ውግዘት ያስከተለ ነው። በአጠቃላይ የተባበሩት መንግስታት፣ አሜሪካ፣ አውሮፓ፣ ቻይና፣ አረብ ሊግ፣ የአፍሪካ ህብረት እና ኢጋድም ጭምር ያወገዘው ኢትዮጵያ ከእንቅስቃሴዋ ከእርምጃዋ እንድትመለስ ያሳሰቡበት እውነት ነው። የሶማሌላንድ እና ኢትዮጵያ የመዋጋ ስምምነት ማለት ነው። እንግዲህ አሁን ይሄ እንዳለ ሆኖ ደግሞ ግብጽና ሶማሊያ ሌላ የራሳቸው የሆነ ቡድን ፈጥረው መንቀሳቀስ ጀምረዋል። ስለዚህ ይህን እንቅስቃሴ ከዚህ ከዓለም ሀገራትና ተቋማት ውግዘት ጋር አንድ ላይ ማየት ይቻላል ወይስ የሶማሊያ እና የግብጽ ጥምረቱ ለብቻ መታየት የሚችል ነው? ጥምረቱ በራሱ አሁን ሶማሌላንድ እና ኢትዮጵያ የተፈራረሙትን ህገወጥ ስምምነት በሚመለከት ነው ወይስ ግብጽ በራሷ በኩል የጠላት ወዳጄ ነው በሚል
አቋም እየተጓዘችበት ያለው ሁኔታ ነው የሚያሳየው። ከዚህ በተጨማሪ የሶማሌላንድን ጉዳይ በሚመለከት ሀገር ለመሆን እንግዲህ በተባበሩት መንግስታት ድርጅት ውስጥ እውቅና ልታገኝ ይገባል፣ ህዝብ ውሳኔም ሊጣል ይገባል። እነዚህ ሁኔታዎች ገና አልተካሄዱም፣ ገና ናቸው። ህዝብ ውሳኔም አልተካሄደም፣ በተባበሩት መንግስታት ድርጅት ውሳኔም አልተሰጠበትም። ነገር ግን ውሳኔ መስጠት ይችላሉ ተብሎ ከሚታሰቡ ሀገራት ዩኬ በአሁኑ ሰዓት ሶማሌላንድ ሀገር መሆን አለባት ብላ አቋም ይዛ እየሰራች ያለች ሀገር ነች። በተባበሩት መንግስታት ድርጅት ውስጥ ድምፅ ያላት ሀገር ሆና ሶማሌላንድ ጎን ከቆመች ሶማሌላንድን ሀገር የመሆን እድል መንጠቅ የሚችል አለ ወይ? አሁን የሶማሊያና የግብፅ ጥምረቱ ይሄን ሊያስቆም ይችላል ወይ? ይሄን ሊገታ ይችላል ወይ? ይሄ የማይገታ ከሆነና ሶማሌላንድ ደግሞ ሀገር የመሆን እድሏን ካገኘች አሁን ብልጽግና እየተጓዘበት ያለው መንገድ ውጤታማ ሊያደርግ የሚችል ሀገሪቷንም ሊጠቅም የሚችል ነው ብሎ መውሰድ አይቻልም ወይ? እነዚህ እንዴት ታያቸዋለን? እሺ፣ አመሰግናለሁ ታጁ። እንግዲህ ወደ ዛሬው የመወያያ ርዕሰ ጉዳያችን ስገባ የግብፅና ሶማሊያን አስመልክቶ እንዲሁም የኢትዮጵያን አቋምና የቀጠናን ስጋት በተመለከተ ጥምረቱን እንዴት ታየዋለህ ለሚለው ላነሳው ጥያቄ እኔ አስቀድሜ ሀሳቤን መጀመር የምፈልገው እንደ ሀገር ያለንበት የምስራቅ አፍሪካ ቀንድ በተፈጥሮ ያለንበት ጂኦፖለቲክስ እጅግ በጣም አስቸጋሪ እና ከባድ ነው። ከባድ የሆነ ቀጠና ነው። ስለዚህ ከሁሉም በፊት ይሄን ነገር አስቀድሞ በእጅጉ በጣም መረዳትና መገንዘብ ይጠይቃል። መረዳትና መገንዘብ ብቻ ሳይሆን በጥንቃቄ ማየት መታየት ያለበት ከዓለም አቀፋዊና አህጉር አቀፋዊ ከባባዊ ሁኔታ አንጻር በደንብ መቃኘት መታየት ያለበት ጉዳይ ነው። ይሄ ችግር ሲመጣ ብቻም ሳይሆን አስቀድሞ በዚህ ጉዳይ ላይ እንደ ሀገር ፕሮአክቲቭ ተኩኖ መሰራት ያለበት ነው። ሁል ጊዜም ለአንድ አፍታ መዘናጋት ዝንጉነት ሳይታይበት ማለት ነው፣ ካለንበት ጂኦፖለቲክስ አንጻር ማለት ነው። ስለዚህ ይህን መገንዘብ እና መረዳት ያስፈልጋል። ይህን መገንዘብ እና መረዳት ብቻውን ደግሞ በቂ አይደለም። የጉዳዩን ክብደት እና አሳሳቢነት አስቸጋሪነት ያህል የተለያዩ የሆኑ ብሔራዊ የዲፕሎማሲ ስትራቴጂ ነድፎ መንቀሳቀስ እና መስራት ያስፈልጋል። ያው የውጭ ዲፕሎማሲ ግንኙነት እንግዲህ የተለያዩ አይነት ስትራቴጂ አተጋገብ መንገድ አላቸው። ሰጥቶ መቀበል መርህ ዓለም የተጠቀመበት ያለው እንደገና ባይላተራል የሆነ ግንኙነት ፒስፉሊ ሰላም ላይ እና መግባባት ላይ የተመሰረተ የውጭ ፖሊሲን ከሁሉ በፊት አስቀድሞ ታሳቢ መደረግ አለበት። በኢትዮጵያ የውጭ ፖሊሲ ታሪክም ኢትዮጵያ በዓለም ደረጃ የምትታወቅበት በዚህ አይነት መልኩ ነው። ሰጥቶ በመቀበል መርህ እና የሁለትዮሽ ሀገራትን ሉዓላዊነት ባከበረ እና ጥቅም ባስጠበቀ መልኩ መርህ ላይ የተመሰረተ ነው የኢትዮጵያ የረጅም ጊዜ የውጭ ግንኙነት ፖሊሲ የሚያስረዳው። በዚሁ አጋጣሚ ምን አስታወሰ መሰለ፣ ዘ ዲክታተር ሚል ፊልም አይታችሁት ከሆነ መሪው ሁሉንም መሆን ይፈልጋል። ሯጭም፣ ተዋናይም፣ ወታደርም፣ እግር ኳስ ተጫዋችም፣ ዋናተኛም፣ ደራሲም፣ ሁሉ ነገር እሱ ነው እና ያንን ፊልም ውድ አድማጭ ተመልካቾቻችንም ቢያዩትና አሁን ካለንበት
የሀገር አመራር አንጻር ሀገሪቷን እየመሩ ያሉ የሀገሪቱ መሪያችን ሁኔታ በደንብ ሀሳቤ ሊገልጽልኝ ይችላል። እና ቀጠናው እጅግ በጣም ከብዙ ዘመናት ጊዜ አንስቶ በተለይም ከ1884ቱ የበርሊን ኮንፈረንስ የአፍሪካን እንደ ቅርጫ የመቀራመት የምዕራባውያን ጊዜ አንስቶ የተጠነሰሰ የተፈጠረ ተከትሎ ወደ ቀጠናው የመጣ ችግር አለ። ሌላው የቀይ ባህርና ሜዲተራኒያን ሲ ያገናኘው የስዊዝ ካናል መከፈት በ1960ዎቹ አካባቢ እሱ በቀጠናው ላይ ራሱን የቻለ ተጨማሪ በርካታ ችግሮችንና እድሎችን ጭምር ይዞ የመጣ ታሪካዊ ክስተት ነው። እንግዲህ ከዚህ ጋር ተያይዞ ቀጠናው እጅግ ከብዙ ዘመናት ጊዜ አንስቶ እጅግ የበርካታ የዓለም ሀያላን ሀገራትና እጅግ በጣም ከፍተኛ የሆነ መሰረታዊ የፖለቲካ የሚሊትሪ የጦር በላይነትን ለማስጠበቅ እና የኢኮኖሚያዊ ጥቅምን ፍላጎት መሰረት ያደረገ እጅግ በጣም ከፍተኛ የዓለም ሀያላን ሀገራት ፍላጎት በቀጠናው ላይ ያለው እጅግ በከፍተኛ ደረጃ ነው። ለዚህም እንደማሳያ የተለያዩ የበርካታ ሀገራት በጅቡቲ፣ በሱዳን፣ በኤርትራ፣ በሶማሊያ የሚሊተሪ ቤስ ወይም ካምፕ የገነቡበት ሁኔታ ይሄ አንድ ማረጋገጫ ነው። ይሄ ራሱን የቻለ ኢትዮጵያ በጥንቃቄ ልታየውና ልትመለከተው ሁሌም ለአፍታ አይኖቿን ዞር ሳታረግ ልትከታተለው የሚገባ ጉዳይ ነው። ከዛ በተጨማሪ የምስራቅና መካከለኛው ሀገራት ያሉበት ሁኔታ ይታወቃል፣ ፍላጎታቸውም ይታወቃል። ከዚህ ጋር ተያይዞ በየመን ያለው ያው የስርዓት የወደቀ መንግስት ነው ያለው። እዛ ላይ ደግሞ ያለው ሁቲ አማጺው ኃይል በዓለም ደረጃ ተቀባይነትን ያላገኘ ከፍተኛ እንቅስቃሴዎችን በቀይ ባህር በኩል የሚያደርገው እንቅስቃሴ ይታወቃል። ከዛ በተጨማሪ እጅግ በርካታ ዘመናትን ያስቆጠረው የሶሪያ ግጭት ይታወቃል። ከዛ ውጪ አሁን እጅግ በጣም ከፍተኛ ዓለምን እያናወጠ ያለው የታሪካዊ የግብፅና የእስራኤል ጦርነት አለ። ከዛ ጋር የኢራን አለ። ቀጠናው እጅግ በጣም ከዛ ውጪ ደግሞ እንደ አፍሪካ ቀንድ የምስራቅ አፍሪካ ቀንድ ያለንበት ይታወቃል። ሰሜን ሱዳን በሁለት ኃይል ተከፍሎ የእርስ በርስ ሰብአዊ ቀውስና ጦርነት ውስጥ ነው ያለችው። ሱዳን ይታወቃል ለዘመናት የነበረችበት አሁንም ከግጭት ያልወጣችበት እና ሁለት ኃይሎች የሚጠባበቁበት ነው፣ የሳልቫኪር እና የሪክ ማቻር። ሶማሌ ኦልሬዲ ፌልድ ስቴት ነች። ማንም እንደ ህዳራያ ማንም የጫናትን ጭኖ የሚጋልባት ወይም ደግሞ አስተሳሰቡን ፖለቲካዊ ፍላጎቱን የሚያራምድባት ኦልሬዲ ፌልድ የሆነች ስቴት ነች። እንደ ከባቢያችን ቀጠናችን ካየነው ያው ኤርትራም ይታወቃል። በጎረቤት ሀገራችን ኬንያም ያለው ሁኔታ ይታወቃል። እንግዲህ ያለው ሁኔታ ከዚህ ጋር ተያይዞ በጣም በአስቸጋሪ ሁኔታ ውስጥ ነው ያለ ነው። እንደ ሀገር ደግሞ የአለመረጋጋትና የተለያዩ የሆኑ የእርስ በርስ ግጭቶች ይስተዋላል። ከዚህ ጋር ተያይዞ በርካታ ውጪ ሀገራት ይህንን ፍላጎታቸውን ለማስጠበቅ በአካባቢው ላይ ከመቼውም ጊዜ በላይ በከፍተኛ ሁኔታ እየተንቀሳቀሱ ያለበት ሁኔታ ነው ያለው። እኔ እንደ ሀገር ኢትዮጵያ የባህር በር ቢኖራት ደስ ይለኛል፣ እንዲኖራትም ፈልጋለሁ። አሁን ግን የኢትዮጵያ ጥያቄ አክሰስ ቱ ሲ ነው።
ኢትዮጵያ የባህር በር የማግኘት የመጠቀም ዓለም አቀፋዊ ህግ ይህን ማግኘት ይህን የመጠቀም ዓለም አቀፋዊ መብት ያግዛል። ከሶማሌ ጋር የፈጸመችው የሚሞራንደም ኤምኦዩ የሚሞራንደም የመግባቢያ ሰነድ ማለት ነው። ስምምነቱን ላለመፈጸም ወይም እንድትፈጽም ሊያረጋት የሚችል ነገር አለ ብዬ አላምንም፣ ያልተሟላ ካልሆነ በስተቀር። ይህንን ለማድረግ የሚያስችላት ምቹ ሁኔታ አለ። ዓለም ይታወቃል፣ የራስን የሀገርን ብሔራዊ ጥቅም ለማስጠበቅ ሲባል ኢቭን አልፈው ተርፈው ከዲፕሎማሲያዊ ግንኙነት ውጭ በተጨማሪ ኃይልን በመጠቀም ስርዓትን ገልብጠው እነሱ የሚታዘዛቸው እና የሚፈልጋቸውን ስርዓት ከመተካት ከመቀየር በሰው ሀገር ጉዳይ ገብተው ድረስ ይሄዳሉ። ይሄ ምዕራባውያን ሁሌም እስከዛሬም አሁንም እያደረጉት ያለ ተግባር ነው። ነገር ግን ሌላው አድርጓልና ህግን የጣሳ አካሄድ እኔም ሄጄ መብቴና ጥቅሜን አስከብራለሁ የሚለው እንደኛ ላሉ ያላደጉ ሀገራት እና በችግር በራሳቸው የሆነ ውስጣዊ ችግር እየታመሱና እየተተራመሱ ላሉ ሀገራትና የአገር አስተዳደር ይህ አይነቱ አካሄድ እጅግ ከባድና ከታሰበው ውጪ ከባድ የሆነ ዋጋም ሊያስከፍል መሰረታዊ የተፈለገውን ጥቅምም ሊያሳጣ የሚችል ይሆናል። ከዚህ አንጻር ይታወቃል በቅድም እንደጠቀስኩት ከ1884 የበርሊን የኮሎናይዝ የቀኝ ግዢዎች የምዕራባውያንና የአውሮፓውያን ሀገራት በአፍሪካ የቅኝ ግዛታቸውን ወረራ ሲያስፋፉ ሶማሊያ በተለያዩ የውጭ የአውሮፓ የምዕራባውያን ኃይሎች ነው የተያዘችው። ሶማሌላንድ በብሪቲሽ ስትያዝ ዋናዋ ሶማሌ በኢጣሊያና በሌሎች ሀገሮች በጋራ በመሆን የያዟት ነው። ሶ ይሄ ፍላጎት እንደ ራሷን ራስ ገዝ የሆነችበት ሶማሌ ቀደም ብላ ነው አንድ ሀገር ሀገር ለመባል ወይም ደግሞ የሀገር ራስ ገዝ ራሷን የቻለች ሉዓላዊ ሀገር ለመሆን ማሟላት የሚገባት ቅድመ ሁኔታዎች አሉ። ከዚህም መካከል የራሷን ከረንሲ ማሳተም፣ የራሷን ከረንሲ አላት፣ የራሷ የሆነ አስተዳደር አላት፣ የራሷ የሆነ ፍላግ አላት፣ የራሷ የሆነ ብሔራዊ መዝሙር አላት። ከዚህም በተጨማሪ በርካታ ሀገራት ቅድም ያዕቆቤስ ጠቅሰው እንደነበረው የቆንስላ ጽህፈት ቤቶችን የከፈቱበት አሜሪካ ለማነጻጸር ያህል ለምንድን ነው እኛ ስናደርገው ስህተት የሚሆነው? አሜሪካ ለምሳሌ የታይዋንን ጉዳይ እንዴት ነው የምታየው? ታይዋን ራሷን የቻለች ራስ ገዛ ሀገር ነች። ቻይና ምንድን ነው የምትለው? በግዛቴ ውስጥ ያለች የግዛቴ አንድ አካል ነች ብላ ነው የምታስብ። እስከ ሚሊተሪ ድረስ ድጋፍ ግንኙነት እኮ የማድረግ ርቀት ያህል ሄደዋል። አሁንም በዛ አይነት ግንኙነት ነው ያሉት። ሶ ይሄ ከዚህ ተለይቶ ሊታይ የሚችል ጉዳይ አይደለም። ግን ከዚህ ይልቅ መቅደም ያለበት ህጋዊ መሰረት ጥቅሞቻችን ሊያስጠብቁ የሚችሉ ዓለም አቀፍ የውጭ ዲፕሎማሲ አማራጮችን አስቀድሞ መከተል የተሻለ ይሆናል። አሁን ካለንበት ሀገራዊ ሁኔታ ተጨማሪ የብሔራዊ ደህንነት ስጋት ሀገራችን ላይ እየፈጠርን ነው። ይህም ደግሞ ሀገሪቱን እየመራው ያለው ስርዓት ወይንም ደግሞ የስርዓቱ መሪ
ጠቅላይ ሚኒስትሩ የሀገሪቷ ብሔራዊ ስጋት ምንጭ እየሆኑ ነው። ይሄ ከተለያዩ ምክንያቶች የመነጨ ነው። አንደኛ የአቅም ችግር ይመስለኛል። በቂ የሆነ የአመራር አቅም ችግር የሚፈጠር ይመስለኛል። ከዛ ውጪ ራስን አግንኖ እና አግዝፎ ከማየት አንጻር በችኩል በጥናት ሳይሆን በችኩልነትና በስሜታዊነትና በግብታዊነት በግለሰባዊ ፍላጎት ችግሩ ሊያስከትለው የሚችል ችግር ልናገኘው የሚገባን ብሔራዊ ጥቅም ታሳቢ ሳይሆን አደረግኩት ለሚል የታሪካዊ ሽሚያ ሩጫ የሚደረግ ነገሮች ብዙ ዋጋ ሲያስከፍሉን አይተናል። ቱርክ ይህን ጉዳይ በተመለከተ ኢትዮጵያና ሶማሌላንድ ውስጥ ቆንስል ጽህፈት ቤቶች አሉ አልማውቃለሁ። ሌሎችም በርግጥ ይኖራሉ። ነገር ግን እነዚህ ቢኖሩም እንኳን የተባበሩት መንግስታት ድርጅትም የሀገርነት ውቅና ያተሰጣት ግዛት ነች። የሶማሊያ አካል ተብላ የምትታሰብ ማለት ነው። ራሷን ግን ቅድምም እንደጠቀስኩት ከትላንት ወዲያ ባወጣቸው መግለጫም እኔ የሶማሊያ አካል ሆኜም አላውቅም፣ አሁንም አይደለሁም፣ ወደፊትም አልሆንም የሚል አቋም አንጸባርቃለች። ይሁን እንጂ የሀገርነት እውቅና ያተሰጣት ግዛት ጋር መፈራረሙ አግባብ ነው ወይ? ይህን እንድታየዋለህ። ምክንያቱም በርካታ ዓለም ሀገራት ቅድም አንተ የጠቀስካቸው አሜሪካ፣ አውሮፓ፣ የተባበሩት መንግስታት ድርጅት፣ አፍሪካ ህብረት፣ ኢጋድ በራሱ አውግዟል። እጅግ በጣም ኢትዮጵያ እንቅስቃሴ አግባብ እንዳልሆነ ዓለም አቀፍ ህጎችን ማጠቃላይ የተባበሩት መንግስታት ህጎችን፣ የአፍሪካ ህብረት እንዲሁም የኢጋድ ህጎችን ከዚያ ውጭ ደግሞ ሌሎችም ህጎች የሶማሊያን ህግ ጨምሮ ማለት ነው፣ እነዚህን ህጎች ሁሉ የጣሰ እንቅስቃሴ ነው። ስለዚህ ኢትዮጵያ ከዚህ እንቅስቃሴ መውጣትና ከሶማሊያ ጋር መነጋገር አለባት የሚል አቋም ይዘዋል። እንግዲህ ዓለም ህግ ነው የህጋችን አካል ነው ብሎ የወሰዷቸው ያወጧቸውን ህጎች የሚጣረስ ከሆነ ማለት እንዴት አግባብ ሊሆን ይችላል? እንዴት ትክክል ሊሆን ይችላል? በዚህ መንገድ የተያዘው ደግሞ ውጤት እንዴት ሊያመጣ ይችላል? ይሄን ብታጠራ። አዎ፣ በእርግጥ የተደረገው የስምምነት የመግባቢያ ሰነድ ነው። የመግባቢያ ስምምነት ሰነድ ነው። የሶማሌላንድ የራሷን የቻለች የሉዓላዊ ሀገርነት ጥያቄ ህጉን ጥሎ በራሷ ዓለም አቀፋዊ ህግና ሌሎች ውስጣዊ ብሔራዊ ህጎቿ መሰረት የሚመለሰው ነው። ኢትዮጵያ ይህን ጥያቄና እንቅስቃሴ እያደረገች ካለች ሀገር ጋር ኦልሬዲ ራስ ገዝ ከሆነች ሀገር ጋር ነገ ሀገር ስትሆን አብሮ ሊያሰራት የሚያስችላትን እና የሀገሪቷን አጠቃላይ የልማት የዲሞክራሲያዊ ራስን የማስተዳደር ሂደት አስቀድሞ መደገፉ እና በመልካም ጎኑ ማየቱ ይሄ በእርግጥ በታሪካችን ውስጥ ሶማሊያ ላይ ብቻ ሳይሆን በሱዳን እና ደቡብ ሱዳን መካከል በነበረው በጆንጋራንግ እና በሰሜኑ ሱዳን እና በደቡብ ሱዳን የነፃነት የትግል ራስን የማስተዳደር የነፃነት ትግል ጊዜ ወቅት ኢትዮጵያ የተለያዩ አይነት መሰል ሚናዎችን ተጫውታለች፣ ግን በዚህን ያለ ርቀት የሄደች ሳይሆን ስለዚህ ከአለው ዓለም አቀፋዊ ህግ ደረጃ ይህን የመግባቢያ ሰነድ ለመፈጸም ወይም ለማድረግ በቅድመ ሁኔታ ደረጃ ብዙ ሊከለክላት ወይ ሊያግዳት የሚችል ህግ አለ ብዬ አላስብም። ነገር ግን የተሟላ ሙሉ በሙሉ ይህንን ተግባራዊ ሊያደርግ የሚያስችል
ቅርብ ሁኔታዎች ተሟልተዋል ለማለት ግን ያስቸግራል። ለምሳሌ ከሙሉ አምባሳደርነት ኤምባሲነት በቆንስላ ደረጃ ብትቆይ ለጊዜው አሁን ካለንበት ሁኔታ አንፃር ካለንበት ውስጣዊና ጂኦፖለቲክስ ሁኔታ አጠቃላይ ነባራዊ ሁኔታ አንፃር በቆንስላ ደረጃ ብትቆይ ለምሳሌ አሜሪካ ኤምባሲዋ በእስራኤል ውስጥ የነበራት ኤምባሲ በቴል አቪቭ የነበረውን ወደ ኢየሩሳሌም አዙራለች በትራምፕ ጊዜ። ይህ ይታወቃል። ያውም በሙሉ ኤምባሲ በአምባሳደርነት ደረጃ ነው ኢየሩሳሌም ውስጥ የከፈተችው እና እንደዚህ አይነት ብሔራዊ ጥቅምን መሰረት ያደረጉ ነገሮች ሊደረጉ ይችላሉ። ከሚያስገኙት ጥቅም አንፃር የሚመጡ ችግሮችንም ባላንስ አድርገህ ወይም ደግሞ ከችግሮቹ ይልቅ ጥቅሞቹን ያዋጣሉ በሚል ሳቤ ደፍረህ ልትገባባቸው ልታደርጋቸው የምትችላቸው ውሳኔዎች ይኖራሉ። ከዚህ አንፃር ለሀገራችን ካለው መሰረታዊ እጅግ ጉልህ ጠቀሜታ አንፃር ይህ መደረጉ እኔ ብዙ ቅር አያሰኘኝም። ምክንያቱም የበርካታ ባህር በር ባለቤት የሆነች ባይዘው ኢትዮጵያ በዙሪያ ያሉትን የባህር በሮች እጅግ ብዙ የሀገሪቱን ሀብትና ንብረት በማውጣት ስታለማቸው የነበረችው ያለማቻቸው ኢትዮጵያ ነች። ለምሳሌ ምጽዋን ጨምሮ አሰብን ጨምሮ ነበርበራን ነታጁራን አሁን ደግሞ እዚህ ኬንያ የላሙን ወደብ ጨምሮ ኢትዮጵያ ብዙ የሀገር ሀብት አፍስሳበታለች። ይህ የባህር በር አልባ እንድትሆን ያደረጋት ታሪካዊ ስህተት ህዝቡና ሀገሪቱን እንዴት ዋጋ እንዳስከፈለና እጅግ ለከፋ የኑሮ ውድነት ለኢኮኖሚያዊ ከምናገኘው አጠቃላይ ሀገራዊ ገቢያችን አንፃር 50%ን በላይ ወጪ የምናደርገው ወይም ደግሞ የሚውለው ለወደብ አገልግሎት ኪራይ ነው። ያውም ከውላችን ውጪ በየጊዜው ወደብ የምንጠቀምበት ጉጂ የመሳሰሉ ሀገራት ከውል ውጪ ብዙ አይነት ኢንሴንቲቭ እየተሰጣቸው መሬት ድሬዳዋ ውስጥ እየተሰጣቸው ለሚኒስትሮቻቸው ሴሚሲ አካባቢ በርካታ ሚኒስቴሮቻቸው ቤት አላቸው በሺሺ ካሪ ሜትር የሚቆጠር የተሰጣቸው። ይሄ ማባበያ ነው። እንደ ብሔራዊ እንደ ሀገር ወደብ አልባ እንድንሆን የተሰራው ታሪካዊ ስህተት ያስከፈለን ዋጋ ነው። ከዛ ውጪ በየጊዜው ከውል ውጪ በየጊዜው ጅቡቲ ትጨምርብናለች። ይሄ ሀገሪቱን እጅግ ለከፋ ኢኮኖሚያዊ ቀውስ እና የኑሮ ውድነት ህብረተሰቡን አጋልጦታል። ስለዚህ ኢትዮጵያ በየትኛውም አማራጭ በተለይ ሀገራዊ አንድነቱ ቢረጋጋና ሰላም ብትሆን ኖሮ የትኛውም አማራጭ ተጠቅማ ሰላማዊ የሆኑትን አማራጮች አስቀድማ በመግባባት ላይ ተመሰረተ የኢትዮጵያን የረጅም ጊዜ ታሪካዊ የሆነ የውጭ ዲፕሎማሲያዊ ግንኙነት ፖሊሲ መርህን ሰባሰ መልኩ እነዚህን አስቀድማ እንደዚህ አይነት እንቅስቃሴ ውስጥ ብትገባ ደስ ይላል። ነገር ግን ይህ አሁን ያለው ስርዓት ይህን መሰረታዊ ሁኔታ ሊያስጠብቅ በሚችልበት አቋም ላይ ነው ወይ ያለው? ማለት ተለዋዋጭና አቋም የሌለው የአስተዳደር ስርዓት ነው ያለን እና መሪ ነው ያለን። ከዚህ አንፃር ብዙ ቅድመ ሁኔታዎች መስጠት ያለባቸው አንድ እንደውም ጠቅሼ ማለፍ የምፈልገው ነገር አለ። ቅድምም ያልኩት ዓለም አቀፍ ህጎች አሉ፣ መሪዎች አሉ። ከነዚህ ውጭ የሚደረግ እንቅስቃሴ ሀገሪቷን እንደ ሀገር ውጤታማ ያደርጋል የሚል እምነት እኔ በግሌ የለኝም። ሀገራትም ተቋማትም በርካታ ፖለቲከኞች ምሁራንም እውነት ለመናገር ይሄን አቋም መያዛቸውን እየታዘብኩ ነበር የቆየሁትና ምናልባት አንተም እንዳልከው በዛ መንገድም ተሳክቶ ሀገሪቷ የባህር በር የወደብ ባለቤት ከሆነች ሰዩ ደስ የሚል ነገር ነው። ነገር ግን አሁን ላይ
ኤርትራ ቅድም አንተ የጠቀስካቸው ወደቦችን ይዛ መገንጠሏል ትክክል ነው አግባብ ነው ብሎ የሚያስብ በዚህ አቋም የሚጓዝ መሪ ያላት ሀገር ነች ኢትዮጵያ። ይሄ መዘንጋት የለበትም። የሶማሌላንድን ወደብ ወይንም ባህር በር ማግኘት ብቻ ሳይሆን ኤርትራም የኢትዮጵያ አካል የነበረች ተገንጥላ ዛሬ ሀገሪቷን ባህር በር አልባ ስታደርግ የሚቆጭ መሪ ሊኖር ይገባ ነበር። አሁን ያለው መሪ የኤርትራን መገንጠል ማለት እውቅና የሚሰጥና የሚደሰት ካለ በስተቀር ተገነጠለች ወደ ኢትዮጵያ መመለስ አለባት ባህር በር ባለቤት መሆን አለባት የሚል አቋም ያለው አይደለም። ከኢሳያስ አፈወርቂ ጋር ሌሎችም ተመሳሳይ አቋም ካላቸው ፖለቲከኞች ጋር ምን አይነት ፖለቲካዊ ሻጥር ውስጥ ገብቶ እንደነበር ሁላችንም እናውቃለን። ከዚህ ስንነሳ እንደውም ያገዛዙ መሪዎች ጠቅላይ ሚኒስትር አብይ አህመድን ጀምሮ በኤርትራ መገንጠል እጃቸው አለ ወይ እንድንጠራጠር ያደረገ ነው። ሌሎችም ሀገሪቷ ያጣቻቸው ጥቅሞች በተመሳሳይ መልኩ ዋጋ እያስከፈሉ ያሉትን ከሌሎች የሀገሪቷ ጠላቶችም ጋር ሆነው ሲተገብሩ የነበሩት ሰዎች እነዚህ ናቸው ወይ ብለን እንድንጠይቅ የሚያደርጉ አዝማሚያዎች እየታዩ ናቸው። እንደውም ከዓለም አቀፍ ሕጎችና መሪዎች ወጣ ብለን ነገሩን በዚህ ደረጃ እንመልከት ከተባለ እነዚህ ሰዎች እንደዚህ አይነት ጥያቄ ለማንሳት ሞራል አላቸው ወይ? ችግር የለውም ባህር በር ሊመጣ ይችላል ወደብም ሊገኝ ይችላል የሚገኝበት የራሱ የሆነ ዓለም አቀፍ ሕግ መሪ አለ። ይሁንና ይህን ጥያቄ ለማንሳት ለማራመድ ሞራላዊ ሰው አያስፈልግም ወይ? ትክክለኛ ሰው አያስፈልግም ወይ? ይህን እንድታይዋለ በሕግ ደረጃ የተቀመጡ ነገሮች በሕግ ተቀምጧል። ሀገሪቷ እንዴት ባህር በር ማግኘት አለባት እንዴት ወደብ ማግኘት አለባት የሚለው ኢትዮጵያ ወደደችም ጠላችም ተቀብላ የራሷ ህግ አካል ያደረገቻቸው ዓለም አቀፍ ህጎች አሉ። በዛ ነው መጓዝ የምትችለው። ከዛ ውጭ ምናልባት የፓወር ፖለቲክስ የሚባለው የሚያዋጣት ከሆነ በዛ መጓዝ ትችላለች፣ ውጤታማ ልትሆን ትችላለች። ነገር ግን ግለሰቦቹ በራሳቸው ሞራል አላቸው ወይ? በዚህ አቋማቸው ባህር በር ሶማሊያን ለመጠየቅ በግድም ውዴታም ለመቀበል ኤርትራን እየደገፉ የኤርትራን መገንጠል እያወደሱ የኤርትራ የመገንጠልን ቀን አዲስ አበባ እያስከበሩ ሶማሊያን ባህር በር ካልሰጠሽኝ ብሎ መጨቃጨቅም ለግጭት መነሳሳትም ሞራላዊ ነው ወይ? ይህንስ እንድታዩ ይህን በአጭር ደቂቃዎች ታነሳና ወደ ያዕቆብ እንመልሳለሁ። እሺ ታጁ፣ በአጭሩ ለመመለስ ሞክራለሁ። የኔ ስጋትም ያ ነው። ይህንን አንድን ለማድረግ ሊያስታካ ሊሰራ የሚችል ግልጽ የሆነ ወይም ደግሞ ቁርጠኛ የሆነ አቅም ያለው አመራር ወይም ደግሞ የውጭ ፖሊሲ ግንኙነት ይህን ሊያስፈጽም የሚችል አቅም ያላቸው ሰዎች እየተገለሉ ሄደዋል። ይህንን ሊያሳኩ የሚችሉ እና ሀሳባቸውን በነፃነት ገልጸው የዓለም አቀፍ መርህና ሕግን ተከትለው ይህን ጉዳይ ከግብ ሊያደርሱ የሚችሉ ሰላማዊ በሆነ መልኩ ውጤት ላይ ሊደርሱ የሚችሉ ሊያስችል የሚችል መንግስታዊ አስተዳደር አለን ወይ ካል ይሄ በጣም አጠራጣሪ እና እርግጠኛ ሆነ ልትመልሰው እና ልትናገረው የማትችለው ጉዳይ ነው። ይሄ ነው ስጋቱ። ሌላ ተጨማሪ አደጋ ያመጣብናል ምለው ምናልባት ይሄ መንግስት አቅላይነት የሚለው ነገር አለ፣ ግን እንደሱ ነገሮችም ያቀል የለም። በጥንቃቄ ናቸው ሊሰሩ አንድ ሊደረጉ የሚገባቸው እነዚህ አይነት ጉዳዮች እንጂ ዝም ብሎ በስሜት ወይም ደግሞ አገር ውስጥ ያለውን ችግር አጀንዳ ዳይቨርት ለማድረጊያ ጉዳይ ብቻ ለተወሰነ ጊዜ የምታነሳው ጉዳይ መሆን የለበትም። ካነሳው ግልጽ የሆነ ገፍተህ በተጠናከረ መልኩ ገፍተህ ሌሎችን ከኃይል ልታሰልፍ የሚችልበት ሁኔታ አሁን በሶማሌላንድ እኮ ራሷን የቻለች ሉዓላዊ ሀገር በመሆን ላይ ይህን ያህል አሰች ተቃውሞ ላይኖራቸው የሚችሉ የተለያዩ ዓለም ላይ ተጽዕኖ ሊፈጥሩ የሚችሉ ሀገራት አሉ። ለምሳሌ የእንግሊዝ ፓርላማ ውስጥ እኮ ይሄ ጉዳይ ተነስቶ የደገፉ አካላት አሉ። የእሷም ከዚህ ቀደም ቅኝ ግዛት ስለሆነች ማለት ነው። ከነዛ ጋር መስራት መተባበር ያስፈልጋል። ከሌሎቹም ጋር ያለውን ዲፕሎማሲያዊ መንገድ መያዝ ያስፈልጋል። ህብረቱን በተመለከተ እና ኢትዮጵያን አቋም በተመለከተ ላይ እሱ ላይ
ሐሳቤን ልስጥና ወደ ያዕቆብ መመለስ ይችላልው። ምንድነው ይሄ ግብጽ ይታወቃል? በዚህ ግብጽና ኢትዮጵያ ግብጽና ኤርትራ ማለትም ስፔሻሊ የግብጽ የተለያዩ መንግስታትና ከፍተኛ የአመራር አካላት ማለት ኤርትራም ሲባል ስልጣን ላይ ያለው ኃይል በተለይም ፕሬዝዳንት ኢሳያስ አፈወርቂ ኃይል የኢትዮጵያን ማደግ ስኬት አይፈልጉም። ግብጽ ራሷ ከዳሲ ግድብ ጋር ተያይዞ ሀገሪቷ እንዳትረጋጋ የማተራመስ ይቻላት ከፍላ የውስጣዊ ኃይሎችንም ተጠቅማ ሁላ ብታፈርስ ደስ ይላል። ይሄ ቀደም ሲለው እንዳለ ያዕቆብ ያው ኤሪድስ ባሪ ኢጅፕት ያው የናይል ግልት እንደሆነች ኢጅፕት ዘ ናይል ግልት እንደተባለው እንደዛ ብለው ያንን አይነት ኢትዮጵያ ናይል ኮጎ አባይ ሚነሳው ከሱዳን ነው ብለው በትምርት ካሪኩለማቸው የሚያስተምሩ ሰዎች ናቸው። እስከ ቅርብ ጊዜ ማያውቁ ብዙ በርካታ ትውልዶች ነበሩ ግብጽ ውስጥ። ዘ ስትራግል ኦፍ ናይል የሚል የአልጀዚራ ዶክመንተሪ ማየት ይቻላል። ከዚህ አንፃር ግብጽ ኢንተረስቷን ለማስጠበቅ ሀገሪቷን ለማዳከም ተጨማሪ ቀውስ ለመፍጠር የትኛውንም አማራጭ ትጠቀማለች። ይህም ደግሞ እንደ ምቹ ሁኔታና አጋጣሚ የተፈጠረላት ነው። በሱዳን በኩል ስታደርገው ስትጠቀምበት የነበረ ነው። ከዚህ በፊት የሱዳን ሁኔታ ለመረጋጋት ተለዋዋጭ ሱዳን ውስጥ ምን ያህል በርካታ ስራዎችን ለበርካታ ዓመታት እንዴት እንደሰራች ይታወቃል። ከጎኗ አሰልፋ በተለያዩ ዓለም አቀፍ ተቋማት ላይ ይህ ነገርን በማባባስ ደረጃ ፋይናንስ ታደርጋለች። ፋይናንስ ከማድረግ ጭሩ በሚሊተሪም በፖለቲካን በዲፕሎማሲው ወገድ ይህ እንዳይሳካ በተለያዩ ዓለም አቀፍ ተቋማት ውስጥ ባሉ ምሁራኖቻቸውና ሚዲያዎቻቸውን በመጠቀም ይህንን ጉዳይ እንደ ትልቅ አጋጣሚ በመጠቀም ይሰሩበታል። ሌሎች እነ ቱርክ ደግሞ ኢትዮጵያ ውስጥ ያልነበራቸውን ኢንቨስትመንትና ኢኮኖሚያዊ ጥቅም አጥተዋል። በዚህ በለውጡ ምክንያት በርካታ ፋብሪካዎቻቸውን ዘግተው የሄዱበትና እዚህ ሲያገኙት የነበረው ይታወቃል በቀድሞው ስርዓትና ከዛ ጋር ተያይዘው እነሱም የራሳቸው የሆነ ኢኮኖሚያዊ ኢንተረስት አለ። በቀጠናው ላይም የሚሊተሪ ቤዝ ጭምር ያላቸው ናቸው። በርካታ ኃይሎች የራሳቸውን ወታደራዊ ፖለቲካዊ የበላይ በአካባቢው ላይ ለማረጋገጥ ይባል ይህንን ኃይሎች በተለያዩ መልኩ ጎራ ተሰልፎ ሊያንቀሳቅሱና ሊያባብሱት የሚችሉ ኃይሎች ስለሚኖሩ ቀድሞ ፕሮአክቲቭ ሆኖ መስራትና መንቀሳቀስ ሰላማዊንም ሁሉንም አማራጭ የተጠቀመ መልኩ መሰራት አለበት። ከዛውን ይበልጥ ግን የውስጣዊን አንድነትና አስቻይ ሁኔታ ለዚህ መፍጠርና መግባባት ላይ መደረስ መቻል አለበት። አትሊስት የውስጡን ሰላምና ብሔራዊ አንድነት ማረጋገጥ ይህን ደግሞ ይህን ራሱን አስችሎ የሚከታተል በምሁራን ዓለም አቀፍ ልምድ እውቀት ያላቸው ሰዎች እንዲሰሩበት ምክር ሀሳባቸውን መቀበል ተገቢ ይሆናል የሚል ነገር ነው ያለን። ያ ካልሆነ ግን እጅግ ከባድ አደጋ ይዞ እንደሚመጣና የታሰበው ተጥቶ ያሰበው ሊፈጠር እንደሚችል ታሳቢና ተገማች መደረግ አለበት የሚል አጠቃላይ ሀሳብ ነው ያለኝ። ስለዚህ በዚህ ጉዳይ ላይ ዝም ብሎ ሳይሆን በተጠና በተደራጀ መልኩ የኢትዮጵያን የውጭ ዲፕሎማት ታሪካዊ ዲፕሎማሲያዊ መርህ ባልጣሰና በተከተለ ዓለም አቀፋዊ ሕግን ባከበረ መልኩ ቅድሚያ ተሰጥቶት ሰፊ የዲፕሎማሲያዊ ስራ በተለያዩ አቅጣጫዎች ሊሰራበት ይገባል። ከዛ ውጪ የሀገራችን ፋይናንስ አቅም በአግባቡ በመጠቀም የህዳሴ ግድቡን በማጠናቀቅ እና እነሱን ሰጥቶ በመቀበል መርህ ላይ በመመስረት ይህን ብቻ ሳይሆን ሌሎች አማራጭ ወደቦችንም ማየት እና መመልከት ተገቢ ነው የሚል ሀሳብ ነው ያለኝ። አመሰግናለሁ። መልካም አመሰግናለሁ ወንድማገኝ። ያዕቆብ ወደ አንተ ልመለስ እና በአጭር ደቂቃ እስኪ በዚህ አያያዝ በዚህ አካሄድ እጅግ በጣም የከፋ ቀጠናዊ ግጭት ሊቀሰቀስ ይችላል ወይ? ቅድም ጠቅሻለሁ፣ ጅቡቲም የራሷን አቋም ይዛ ለሶማሊያ ወታደር ለመስጠት
ሁሉም ቀድማ ፈቃደኝነቷን ገልጻለች ጥያቄ አቅርባለች። ግብጽም እንደዛው ተራም በርግጥ ተሳትፎ ሀገር ብትሆን ኖሮ ከሷ እንደውም ቅድም አይኖርም ተብሎ ይታሰባል። ከዛ ሌሎችም አሁን ከኢትዮጵያ በተጻራሪ የቆሙ ኃይሎችም አጋጣሚ ሆኖ ሶማሌ ከተነሳች አይደግፉም ወይ ከሶማሌ ጎን አይቆሙ ማለት አይደለም። ሌሎችም አረብ ሀገራት አረብ ሊግ ሀገራት የሆኑት ወይንም የአባል ሀገራት የሆኑትም አንዳንዶቹ ልክ እንደ ግብጽ ኢትዮጵያ ላይ የራሳቸውን አቋም ይዘው የሚንቀሳቀሱ አሉ። ሌሎችም ደግሞ ምዕራባውያን የራሳቸውን ኢንትረስት እዛ አካባቢ ያላቸው አሉ። ይሄ ሁሉ ተደምሮ በቀጠናው እጅግ በጣም የከፋ የሚባል ግጭት፣ ሁከት፣ ብጥብጥ፣ ጦርነት ሊቀሰቅስ የሚችልበት ሁኔታ አለ ወይ? ካለስ ደግሞ ከኢትዮጵያ ምን አይነት ምላሽ ይጠበቃል? ይህን እስኪ በአጭር ደቂቃ ብታነሳ። እሺ፣ አሁን ይሄ የብልጽግናው ስርዓት ማለት ይሄ የባህር በር የሚባለውን አጀንዳ የያዘበት አግባብ በቀጠናው ወደ ግጭት የመለወጥ እድሉ ምን ያክል ነው? ምንስ ቢሆን ነው ለግጭት ሊለወጥ የሚችለው? አደጋውስ ምን ያህል ይሆናል? ኢትዮጵያ ምንድን ነው ማድረግ የምጠብቅባት የሚለውን ነገር እኔ ሳይ ቅድምም እንዳልኩት ይሄ ነገር አለ፣ እድል አለ፣ እድል አለ። እድሉ ከመቶ ምን ያህል ነው የሚለውን ነገር በቁጥር ማስቀመጥ አስፈላጊም አይመስለኝም። ግን እድል አለ፣ ከዜሮ በታች አይደለም፣ አለ። ወደ ግጭት የመለወጥ እድሉ አለ፣ በደንብ አለ። ያም የሚወሰነው ይሄ እድል 1%ም ይሁን ወደ ግጭት የመለወጥ እድሉ 1%ም ይሁን በአንድ ወደ 100% የሚለወጥበት እድል አለ። በአንዴ ከ1% ወደ 100% እድል አለ። ያም እድል ወደ 100% ሊለወጥ የሚችለው ወደ ግጭት የመለወጡ ነገር ማለት አሁን ካለው የኃይል አሰላለፍ አንጻር ይሄ ወደ ግጭት ሊለወጥ የሚችለው የብልጽግናው ስርዓት በቀጣይ የሚወስደው እርምጃ ነው። ወሳኙ ለዚህ ጉዳይ ዲተርሚናንት ፋክተር እሱ ነው። የብልጽግናው ስርዓት የጠቅላይ ሚኒስትር አብይ አህመድ ቀጣይ እርምጃ ኢዝ ኤ ዲተርሚናንት ፋክተር፣ ሌላ ማንም አይደለም። ሶማሊላንድን መግለጫ ታውጣ፣ ሌሎች ሀገሮችም ሶማሊያን መግለጫ ታውጣ፣ እሱ አሁን የአብይ ቀጣይ እርምጃ ነው። ዲተርሚኒንግ ፋክተር የሚሆነው ለምንድን ነው? ይሄ የሚሆነው አግሪመንቱን የፈረመው እሱ ነው፣ ተግባራዊ የሚያደርገው እሱ ነው። ከሶማሊላንድ ጋር የገባበትን አግሪመንት ወደ ውጤት ለውጣለሁ ያለ ጊዜ ነው ያለ እንደሆነ ልክ እንዳለው ማለት ነው። በእልክ የግድ ከሶማሊላንድ ጋር የገባሁበትን የባህር በር ስምምነት ወደ ተግባራዊ እንቅስቃሴ ገብቼ እጀምራለሁ፣ ለሶማሊላንድም እውቅና እሰጣለሁ እንዳለው ማለት ነው። እውቅና እሰጣለሁ ማለት እሱን ለማድበስበስ ሞክሯል። እንዲህ አላልንም ምናምን ብሎ ነገሮች አሉ። ያው የብልጽግናዊ አነጋገር ስለሆነ እሱን ሶማሌላንድ ተናግራለች፣ በግልጽ ቃል ተገብቶልኛል ነው ያለችው። እሱ በዚህ መልሶ ለመካድ ለማስተባበል ቢሞክርም ማለት ነው። ሶ ሁለት ነገር ጊዜ፣ አንድ ተግባራዊ እንቅስቃሴ እንግዲህ የሚወሰነው ሶማሌላንድ ቃል የተገባላት የእውቅና የሀገርነት እውቅና ቃል ተገብቶላታል። አንድ ከዛ በኋላ ነው እሱ እንትን የምትሰጠው የባህር በር የተባለው ወታደራዊ ቤዝ የተባለውን የሚሰጠው ከዛ በኋላ ነው። በነገራችን ላይ 100% ባይረጋገጥም መረጃዎች አሉ። በነገራችን ላይ ማለት ነው 100% ያልተረጋገጠ ቢሆንም መረጃ የሚቀረው ቢሆንም የብልጽግናው ስርዓት አሁን አምፊቢየስ ተክለል ያረክ ያቆብ አምፊቢየስ አሶልት ሺፕ የሚባሉ የጦር መርከቦችን አዟል በአሁኑ ሰዓት ማለት ነው። ስለዚህ የባህር ኃይል እያደራጀ ነው። የት ነው የሚያስቀምጠው? አንድ ይሄ አመላካች ነው። ስለዚህ ይሄ ነገር እንደዚህ እድሉ የሚለወጠው በዛ አግባብ ነው፣ በሱ ኔክስት ሙቭ ነው የሚወሰነው። እሱ ያን ባደረገ ዕለት እንትኑ ሊቀየር ይችላል፣ ሁኔታ ሊለወጥ ይችላል። ስለዚህ ኢትዮጵያ ምን ልታደርግ ትችላለች? አይ ቲንክ እነ ቱርክም አሁን ቱርክ የዚህ ስርዓት እንትን አቀባይ ነው፣ መሳሪያ አቀባይ ነበረ፣ በጦርነት በጣም አጋዥ ነበረ። እንዲያው ዋስትናው እሱ ነበር ለስልጣን ዋስትና የሆነው። አሁን ላይ ቱርክ ደግሞ መሀል ላይ ለማደራደርም እየሞከረች ነው። ግን ወደ ሶማሊያ ጋር አግሪመንት የዲፌንስ አግሪመንት አላት፣ ዲፌንስ አግሪመንት አላት። ግን ኢትዮጵያ ውስጥም ጥቅም ትፈልጋለች። ስለዚህ ቀጭን ገመድ ላይ እየተራመደች ነው፣ ለማደራደርም እየሞከረች
ግን አደጋ በተፈጠረ ሰዓት ዲፌንስ አግሪመንት ወዳላት ነው የምትሄደው። ግብጽም መስመራው ይታወቃል ልጆች ይታወቃልና አስተላልፉ እንደዛ ይሆናል። ኢትዮጵያውያን አሁን እኔ ናሬቲቮችን መጠንቀቅ ነው ትርክቶችን። አሁን ለምሳሌ ህዝብ ስለበዛብኝ የባህር በር ያስፈልገኛል፣ ህዝብ ቁጥር እየጨመረ ስለባህር በር ግድ ያስፈልገኛል፣ ታሪካዊ ነገሮችን እየጠቀሱ እነኚህ ትርክቶች ናቸው። ትርክቶች ናቸው እኮ አሁን አላግባብ ነው እንትን ያጣ ነው። ታሪካዊ አጋጣሚ ነበር፣ ታሪክ አጋጣሚ ነበር። በዛ መቼ ነው ይሄ ማንኛውም የሚባል መሪ ነው ተሳስቶ የባህር በር አሳልፎ የሰጠው? በየትኛው ዘመን? አሁን ብዙ ጊዜ እንግዲህ መለስ ዜናዊ ያደግ ጊዜ ምናምን ይባል ነገር አለ። ሃው ትሩ ኢዝ ዛት? ከዛ በፊትስ የነበሩ ነገሮች ሁሉ እንደ ግራውንድ ሃው ትሩ ኢዝ ዛት? ፈርዘር ሄደን ማየት አንችልም ወደ ኋላ። ስለዚህ ነው ትርክቶች ማጥራት ነው። አሁን ህዝብን እንትን የሚያደርገው ሊቀሰቅስ የሚችለው በዚህ መንገድ ነው። ላይ ዓለም አቀፍ ህግ ማዕቀፍ ውስጥ ነው ኢትዮጵያ መንቀሳቀስ ያለባት እንጂ እንዲሄደ በግድ የምታደርገው ነገር አሁን ላይ ያለ አይመስለኝም። እና ኢትዮጵያ ተጠቃሚም ከግጭቱ ተጠቃሚ አትሆንም፣ ተጎጂ ነው የምትሆነው። በአጠቃላይ ግን ግጭት አይኖርም ብዬ አስባለሁ። ብልጽግናውን በጣም እንትን እያደረገ ነው ሰውን ለማስመሰል ቢሞክርም አይዳውት ወደ እንትን ይገባል ብዬ አላምንም። ስምምነቱ ተግባራዊ ያደርጋል ብዬም አላምንም እና አልጠብቅም እንደዛ። ይህንን ይመስላል በእኔ በኩል። መልካም አመሰግናለሁ ያዕቆብ። የተከበራችሁና የተወደዳችሁ ተመልካቾቻችን የዕለቱ ዝግጅታችን ይህን ይመስላል። መርጣችሁ ወዳችሁ ስለተከታተላችሁ ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ሀሳብ፣ አስተያየት፣ ጥያቄ መጥቆም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን ልታደርሱ ትችላላችሁ። እንዲሁም ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። የዘወትር ዝግጅታችን እንዳያመልጣችሁ በአስቸኳይ እንደርሳችሁም የደወል ምልክቷን ተጫኑ። በሌሎች ዝግጅቶች ተመልሰን እስከምንገናኝ በያላችሁበት ለሁላችሁም ሰላም ይብዛ። Bye.